እሺ ጤና ይስጥልኝ እንጀምራለን ሁላችሁም ሰዎች ባይመጡም አሁንም ግን ለማንኛውም ሰዓታችንን ለማክበር እንጀምራለን አሁን እሺ እንግዲህ መጀመሪያ ዛሬ መጀመሪያው በጣም ደስ የሚል ኒውስ ስላለን ነው ማለት ለዛሬ ፕሮግራማችን ላይ ኤሪክ የሚባል ሰውዬ ከኤምፕሎይመንት ሴኩሪቲ ዲፓርትመንት ወይም ደግሞ አንኤምፕሎይመንት ኦፊስ የሚባል ማለት ነው እዛ እንደ ሱፐርቫይዘር ሆኖ የሚሰራ ሰው ነው እና እንግዳችን እሱ ነው ዛሬ እንግዲህ ወደ በኋላ አካባቢ ትንሽ ኢንፎርሜሽን ከሰጠን በኋላ በሰፊው አርገን ጥያቄና መልስ ማድረግ እንችላለን ስለዚህ ጓደኞች ካላችሁ ይሄን ፕሮግራም ላይ የማያውቁ ከሆነ አሁን መደወልታን ቴክስት አርጋችሁ ንገሯቸው የኛ ይሄን ፕሮግራም ለመግባት ቁጥሩ 617-829-6495 ነው እንግዲህ ፍላየራችንም ላይ ያለው ነው ማለት ነው እሱ ላይ ደውላችሁ እንዲገቡ አርጓቸው ብዙ ጊዜ የነዚህ ኦፊስ እንግዲህ ሰው እየደወለ ያጣቸው ነው በጣም ቢዚ ስለሆኑ ስለዚህ ይሄ ቆንጆ ኦፖርቹኒቲ ይመስለኛል ለኛ ኮሚኒቲ በአማርኛ እየተተረጎመ ጥያቄ መጠየቅ እንችላለን እሱም እንግዲህ መልስ ይሰጠናል እንደሚችለው ሌላ ደግሞ በጣም ቆንጆ ነገር ሼር ማድረግ ዛሬ የምፈልገው ምንድነው በዚህ ሳምንት የሆነ ክሮስከት የሚባል እንደ ኒውስፔፐር ነው እዚህ ዋሽንግተን ስቴት ውስጥ እና በጣም በዚህ በኮሮና ቫይረስ ምክንያት የተጎዱ ሰዎች በተለይ ደግሞ እንደኛ ኢሚግራንት ወይም ደግሞ ሌላ ቋንቋ የምንናገር ሰዎች እንዴት በቋንቋ ምክንያት ትንሽ እንደተቸገሩ በዚህ ምክንያት ምናምን እንደገናም ደግሞ በዛውም አንድ ላይ አድርገው ማን ነው እየረዳ ያለው የሚለውን ነገር ለማነጋገር እኔን ኢንተርቪው አድርገውኝ ነበር እንደገናም ደግሞ ሌላም ሀበሻዎች ሰዎች ቢዝነስ በተለይ የሆነ ከካፒታል ሂል የሀበሻ ቢዝነስ ኢንተርቪው አድርገው እዚህ ጽፈዋል ስለኛ እንግዲህ ስለዚህ ፕሮግራም ጽፈዋል እና በጣም ደስ የሚል ነገር ነው እሱን አርቲክል ማንበብ ከፈለጋችሁ የኔ ዌብሳይት ላይ አድርጌዋለሁኝ www.smisgano.com ብላችሁ ገብታችሁ ማየት ትችላላችሁ እንግዲህ እሺ እንግዲህ አሁን ወደ ፕሮግራማችን ስንገባ ስሜ ሰላም ምስጋናው ይባላል የዚህን ፕሮግራም ማዘጋጀው ነኝ በየሳምንቱ ቴሌኮንፈረንስ እንድናረጋለን በአንድ ሰዓት እሁድ ማለት ነው እና ይሄ ፕሮግራም የሚዘጋጀው ለአማርኛ ለሚናገሩ ዋሽንግተን ስቴት ውስጥ ለሚኖሩ ሰዎች ለአበሻ ሰዎች ነው እንግዲህ በየሳምንቱ አዲስ ኢንፎርሜሽን ነው የምናቀርበው ማለት በአሁን ሰዓት ኮቪድ እንዴት ነው ሰው ሀገራችን ውስጥ ወይም ደግሞ ስቴታችን ውስጥ እንዴት ነው ስንት ሰው ነው የያዘው እንዴት ነው ነገሩ የሚለውን ነገር እንነጋገራለን ከዛም በኋላ ደግሞ እንዴት ነው ራሳችንን መጠበቅ ያለብን ቤተሰባችንን እንዴት ነው ቴክ ኬር ማድረግ ያለብን በዚህ ሰዓት እንደገናም ደግሞ ትልቁ ነገር ደግሞ በጣም ደግሞ ፎከስ የምናደርገው ምንድነው ምን አይነት ጥቅሞች ተዘጋጅተዋል ለኛ ለዚህ ሀገር ለስቴቱ ስለሚኖር ሰው ምን አይነት እርዳታ ወይም ሰፖርት አለ የሚለውን ነገር ነው የምንነጋገረው እሱን ሰብስቤ እመጣለሁ እዚህ ሌላ ደግሞ ምንድነው ሰዎችን እየጠራሁን በተለይ እዚህ ሲያትል ኪንግ ካውንቲ ዋሽንግተን ውስጥ እንዲህ በጣም የሚረዱ ሰዎች ማለት ነን ፕሮፊት የሚሰሩ ሰዎች ምናምን የኛን ኮሚኒቲ ለመርዳት ተዘጋጅተው ያሉ ሰዎች አሉ እነሱ ማናቸው እንደገናም ደግሞ እዚህ ፕሮግራም ላይ አምጥቻቸው እናንተ ቀጥታ ጥያቄ እንድትጠይቋቸው አረጋለሁ ማለት ነው እና እንግዲህ ይሄ ፕሮግራም የተጀመረው ወደ 2 ወር ሆኖታል አሁን በየሳምንቱ እሁድ ሲቀርብ ማለት ነው እና እንግዲህ በአሁን ሰዓት ማስበው እኔ ይሄን ነገር በየሳምንቱ ለማቅረብና እስከተፈለገ ድረስ ይሄ ኮቪድ-19 የሚባለው ነገር ራሳችን ኮሚኒቲያችንን ለቆ እስኪሄድ ድረስ እንግዲህ በመችለው አቅም ይሄንን ለመቀጠል ነው መሞክረው ሌላ ጊዜ ያመለጣችሁ ፕሮግራም ማለት በየሳምንቱ እንዲህ ስንነጋገር ይቀርጻል በአዲዮ ይቀርጽና በቪዲዮ በአዲዮ ተቀርጾ ዌብሳይት ላይ አስቀምጠዋለሁኝ ለሌላ ላመለጠው ሰው እንዲያይ ማለት ነው ወይም እንዲያዳምጥ እና ለሱ እንደገና እንዳልኳችሁ የኔ ዌብሳይት www.smisgano.com ብላችሁ ስትገቡ መጀመሪያ የምታዩት ኮቪድ ኢንፎርሜሽን የሚላል እዛ ክሊክ አድርጋችሁ ስትገቡ በየሳምንቱ ያለፈው ሳምንቶች የቀረቡትን ፕሮግራም እንዳለ ሪኮርድ ተደርጎ ቁጭ ብለዋል እና
እሱን ማዳመጥ ትችላላችሁ እንደገናም ደግሞ ለሌላም ሰውም ሼር ማድረግ ትችላላችሁ እሺ እንግዲህ ዛሬ እንግዲህ ያለን ጌስት 3 ናቸው መጀመሪያ እንግዲህ ሌላ ጊዜ አብራን መታዚ ፕሮግራም ለምትረዳኝ ማህሌት ዘሩ ትባላለች ሲያትል ነዋሪ ናት እንደገና ደግሞ ዋሽንግተን ስቴት ዲፓርትመንት ኦፍ ሄልዝ የምትሰራ ናት እና ዛሬም ተመልሳ እስቲ ምን እንደሆነ አዲስ ነገሮችን ትነግረናለች እንደገናም ደግሞ ሶፊያ ብናልፈው እሷ የኢትዮጵያ ኮሚኒቲ ሴንተር ወይም ኢትዮጵያ ኮሚኒቲ ኢን ሲያትል ኤግዜኪቲቭ ዳይሬክተር ሆና የምትሰራ ሰው ናት እሷም ዛሬ መታ እንትልትልልን ነው ትራንስሌት ታደርግልናለች ያንን ከአንኤምፕሎይመንት ኦፊስ የመጣውን ሰው እሱ የጥያቄና መልስ ጋር እሷና ትራንስሌት የምታደርግልን በጣም እናመሰግናለን ማህሌትንም ሶፊያን እንደገና ደግሞ አሁን ደግሞ ኤሪክ ሄንስ የሚባል ሰው አለ ከአንኤምፕሎይመንት ኦፊስ የመጣው እንዳልኳችሁ ቅድም ብዙ ጊዜ መጀመሪያ ይሄ ከኮቪድ በፊት እሱ የሚሰራው የነበረው ወርክፎርስ ነበር ስፖካን ውስጥ ሆኖ ወርክፎርስ ማለት እንደተረዳሁት ከሆነ ይሄ ሰው ስራ ሲያጣ እንዴት ነው ማግኘት ያለበት የት ነው መሄድ ያለበት የሚለውን አይነት ነገር እሱ ነበር የሚሰራው እንደ ሱፐርቫይዘር ሆኖ አሁን ግን በኮቪድ ምክንያት እንደገና እሱን ስለዚህ አንኤምፕሎይመንት በጣም ሰው ስለበዛ እንደሱ አይነት ሆኖ እሱን አዲስ ተምሮ እንደገና ትሬን ተደርጎ አሁን በቃ ስለ አንኤምፕሎይመንት ነው የሚሰራው እሱም አሁንም ሱፐርቫይዘር ሆኖ ነው የሚሰራው እና እሺ እንግዲህ እነሱን ነው ዛሬ ይዤ ያቀረብኩትኝ እሱንም እንግዲህ ቴንኪዩ ለማለት እፈልጋለሁ እና አሁን እንግዲህ ሳንጀ ወደ ፕሮግራሙ ቀጥታ ከመግባታችን በፊት እንዳልኳችሁ የኔ ዌብሳይት www.smisgano.com ብላችሁ ማየት ትችላላችሁ ሌላ ጊዜ ደግሞ አሁን ከፕሮግራሙ ውጪ አሁን ለተሰይ ሰኞ ማክሰኞ ምናምን ጥያቄ ቢኖራችሁ እኔ እዚህ ፕሮግራም ላይ ማቅረብ እንድችል እኔ ጋር ደውሉና ቮይስ ሜል ወይም ቴክስት ታረጉልኝ እኔ ደግሞ እዚህ ፕሮግራም ላይ አምጥቼ መልሱን እመልሳለሁ ለእያንዳንዳችሁ መልሼ መደወል አልችልም because ይሄ እንደ ኮሚኒቲ ሰርቪስ ወይም ለኮሚኒቲ ብዬ ለመርዳት ማድረገው ነው እንጂ የኔ ስራ አይደለም ሌላ ስራ አለኝ እና ቤተሰብም አለኝ ስለዚህ ቢዚ ስለመሆን አልችልም ለየውላችሁም ቀጥታ መደወል ግን እዚህ ላይ ደውላችሁ ቴክስት ታረጉልኝ ጥያቄዎቹን ይዤ መልሱን ፈልጌ ወይም መልሱ የሚያቀውን ሰው ይዤ እመጣለሁ ሁድለታና የዛ ጊዜ መልሱላችኋል ያን ቁጥር 503-663-8391 ነው እንግዲህ እስካሁን እንደምታዩት ስልክ ቁጥሮች እሰጣለሁኝ ዌብሳይቶች እሰጣለሁኝ ስለዚህ በጣም እኔ ማሰሰው እንደነው ከቻላችሁ ስክሪፕቶና ወረቀት ይዛችሁ ብትገኙ በዚህ ፕሮግራም ላይ ጥሩ ነው because አንድ ነገር ስንል just in case ቶሎ ጻፍ ለማድረግ እንዲመቻችሁ ማለት ነው መጀመሪያ ኢንፎርሜሽን ነው የምንሰጠው ወደ 20 ደቂቃ ምናምን ከዛ በኋላ ደግሞ በሰፊው አርገን ጥያቄና መልስ እናደርጋለን እንግዲህ እንደዛ ነው ፕሮግራማችን እሺ አሁን ገና ለገባችሁ ሰዎች ሰላም ጤና ይስጥልኝ ስሜ ሰላም ነው እንግዲህ ይሄ ፕሮግራም በየሳምንቱ እሁድ የምናቀርበው ነው እንዳልኩትኝ ፕሮግራም ያለፋችሁ አሁን ራሱ አሁን ትንሽ ያለፋችሁን ነገር ዌብሳይት ሄዳችሁ ማየት ትችላላችሁ because ይሄ ሁሉ ነገር የሚቀረጽ ስለሆነ ማለት ነው እሺ ወደ ፕሮግራማችን ስንገባ መጀመሪያ ሁሉ ጊዜ የምናቀርበው ምንድነው ፐብሊክ ሄልዝ ባውን ሰዓት እንዴት ነው ስንት ሰው ነው የታመመው ምናምን የሚለውን ነው የምናየው እና ዋሽንግተን ስቴት ውስጥ የምንኖርበት ስቴት ስናይ እንግዲህ በአሁን ሰዓት በሰንዴይ ሜይ 17 ማለት ነው ዛሬ ቀን ስናይ እንዳል አንድ ላይ ስናየው 1000 የሚያክል ዋሽንግተን ውስጥ 1000 የሚያክል ሰው ሞቷል ማለት ነው ይሄ ከላስት ዊክ እስካሁን ስታየው ስንት ሰው ሞተ ማለት ነው 79 ሰው ነው በዚህ ሳምንት የሞተው እና ጥሩ ነገሩ በየሳምንት የሚሞተው ሰው እየቀነሰ ነው መጀመሪያ ይሄን ፕሮግራም የጀመርን ጊዜ 2 ወር ምናምን ወደ 100 ምናምን 200 ሰው ነበር በየሳምንቱ የሚሞተው አሁን ግን 100 ከዛ ደግሞ 80 ምናምን 90 ከዛ አሁን 79 እየቀነሰ ነው ማለት ነው ጥሩነቱ ነገር ግን still ሰው እየሞተ ነው እሱን ማወቅ አለብን እንደገናም ደግሞ ወደ 1600 የሚያክል ሰው በዚህ ሳምንት ባለፈው ሳምንት
ተመርምረው እንትን እንዳለባቸው ኮቪድ-19 እንዳለባቸው ይታወቃል በእኛ ስቴት። እሱ ማለት አሁን ወደ 18000 በላይ ሰው እኛ ስቴት ውስጥ አንድ ላይ ስናይ ይሄ ነገር ከተጀመረ ጀምሮ 18000 የሚያክል ሰው ኮቪድ-19 ይዞታል ማለት ነው። እና ስቲል በጣም ትልቅ ነምበር ነው። ግን ከዋሽንግተን መጀመሪያ እዚህ ነው እንግዲህ ዩኤስ ወደ ዋሽንግተን ነበር የጀመረው። ስለዚህ በጣም ኢምፕሩቭ እያደረገ ነው። ግን አሁንም ሰው እየታመመ ነው። አሁንም ሰው እየሞተ ነው በዚህ ነገር። ስለዚህ በጣም ስቲል መጠንቀቅ አለብን። እንግዲህ ብዙ ጥያቄዎች ይኖራችሁ ይችላል ስለዚህ ኮቪድ ነገርና እኔ በጣም ትልቅ ነገር የምነግራው ሰው ምንድነው ጥያቄ ሲኖራችሁ ዝም ብላችሁ ኦንላይን ላይ ጉግል ከማድረግ ወይም ደግሞ ፌስቡክ ላይ ዩቲዩብ ላይ ዝም ብሎ የተለያየ ሰው ኢንፎርሜሽን የሚሰጠውን ከማዳመጥ ቀጥታ እዚህ ዋሽንግተን ስቴት የራሳችን ስቴት ያለ ሰው ዶክተር የሆኑ ሰዎች ፐብሊክ ሄልዝ የሚሰሩ ሰዎች ኢንፎርሜሽኑን በትክክል የሚያውቁት ሰዎች ጋር ደውላችሁ መጠየቅ አለባችሁ ነው የሚመስለኝ። እኔ እሱን ስልክ ቁጥሩ ዋሽንግተን ስቴት ዲፓርትመንት ኦፍ ሄልዝ ስልክ ቁጥር አስቀምጠዋል። በቃ ለኮቪድ ኤኒ ታይም እዚህ ስቴት የሚኖር ሰው ጥያቄ ካለው እኛ ጋር ይደውል ብለው ማለት ነውና የቋንቋ አስተርጓሚም አለ አማርኛ። ስለዚህ መደወል ትችላላችሁ። እሱ ቁጥር 1-800-525-0127 እሱ መልሽ እንደገና ስነግራችሁ 1-800-525-0127 እና ከሰኞ እስከ እሑድ ድረስ ክፍት ናቸው። ስለዚህ ደውላችሁ ጥያቄያችሁን መመለስ ትችላላችሁ ወይም ጥያቄ መልሳችሁን ማግኘት ትችላላችሁ። እሺ እንግዲህ አሁን ወደ ማህሌት ሄዳለሁኝ። ማህሌት በዚህ ሳምንት አዲስ ምን ነገር እንዳለ ትነግረናለች። ሰላም ማህሌት። እሺ አመሰግናለሁ። አሁንም ቤታችን የበሽታውን ስርጭት ለመቀነስ ቤታችን እንድንቀመጥ የወጣው ህግ እንደቀጠለ ነው። አሁንም ከሰው ጋር መሰብሰብ እንደተከለከለ ነው። ፓርክ መሄድ ብቻ ነው የሚፈቀደው። እና ከዚህ በተጨማሪ ደግሞ ነገ የኪንግ ካውንቲ ሬዚዳንቶች በሙሉ ነዋሪዎች በሙሉ ማስክ እንዲያደርጉ ውጪ በወጡ ቁጥር ሁልጊዜ ማስክ እንዲያደርጉ አዲስ ህግ ወጥቷል። ውጪ ብቻ ሳይሆን ያው ግሮሰሪ ስቶር፣ ሱቆች ስንሄድ፣ ምግብ ቤት፣ ባስ፣ ኤርፖርት ብቻ ከሰው ጋር በምንገናኝበት ጊዜ ሁላችንም ማስክ እንድናደርግ ታዘናል። ማስክ ደግሞ ያጠቃቀሙ ሁኔታ አንዳንድ ሰዎች አፋቸውን ብቻ ነው የሚሸፍኑበት። ግን ማስክ ሲደረግ አፍም አፍንጫ መሸፈን አለበት። እንደገና ደግሞ ማስክ ማረግ ራሱ በእጁ አንስቶ ማረግ የማይችል ሰው ላይ አካል ጉዳተኛ ላይ መደረግ የለበትም። እንደገና ደግሞ በጣም ህጻናት ላይ ከ2 ዓመት በታች የሆኑ ህጻናት ላይ ምንም አይነት ነገር ፊታቸው ላይ መሸፈን የለበትም። ምክንያቱም መተንፈስ ስለሚከለክላቸው ጥሩ ስለማይሆን እንደሱም መደረግ የለበትም። እንደገና ደግሞ ከ12 ዓመት በታች የሆኑ ህጻናት ላይ ማስክ ስናደርግ እየጠበቅናቸው እያየናቸው መሆን አለበት፣ እነሱንም ከአደጋ ለመጠበቅ። እንደገና ደግሞ ሌላው የኮቪድ ቴስቲንግ ያ ማለት ምርመራ ይቅርታ ኮቪድ በፊት ኮቪድ እንደጀመረ ከቻይና የመጣ ወይ የቻይና ጉዞ ታሪክ የሌለው ሰው ብዙ ምርመራ አይመከርም ነበር። አሁን ግን ያ መግለጫ ተቀይሮ አሁን ብዙ ቴስቲንግ የምናደርግበትም ሰፕላይ ስላለን ሁሉም ኮቪድ ሲምፕተም የሚያሳይ በሙሉ የኮቪድ በሽታ ምልክቶችን የሚያሳይ ሰው በሙሉ እንዲመረመር ይፈለጋል። እንደገና ደግሞ ኮቪድ ቤታችን ውስጥ አንድ ሰው የታመመ ሰው ካለ እኛም ሄደን መመርመር አለብን፣ ምልክቱ ቢኖረንም ባይኖረንም። ሌላው ደግሞ እንደዚህ አሲስትድ ወይ አዳልት ፋሚሊ ሆም፣ ነርሲንግ ሆም፣ እስር ቤት፣ ሆምለስ ሼልተር፣ እንደገና ደግሞ ፋብሪካ ውስጥ የሚሰራ ሰውም አሁን እንዲመረመር ይመከራል። ሌላው ደግሞ በሚቀጥለው 2 ወራት ውስጥ ሁሉም ነርሲንግ ሆም የሚሰራ ሰውና ከፔሸንቶቹም ከሬዚዳንቶቹም ጨምሮ ሁሉም ሰው ቴስት ለማድረግ አቅም ስላለ አሁን የሚቀጥለው 2 ወራት ውስጥ ሁሉም ሰው
ነርሲንግ ሆም ሎንግ ተርም ኬር ፋሲሊቲ በሙሉ የሚሰራ ሰው ሁሉ ለመመርመር እንዲመረመር ነው አሁን ፕላን ያለው። ሌላው ደግሞ አሁን ምንም በሽታ ምልክት የሌለበት ወይም የጉዞ ታሪክ ወይ የታመመ ሰው ማያቅ ወይ ምልክት የሌለበት ሰው ገና እንዲመረመር እንትኑ የለም እቃው የለም። ስለዚህ ያው ሃይ ሪስክ የሆነ ሰው ብቻ ነው እንዲመረመር አሁን የሚፈለገው። ሌላው አዲስ ያለኝ መረጃ ደግሞ ከዩደብ ሜዲሲን የወጣ መግለጫ ነው። በእኛ ኮሚኒቲ ውስጥ አማርኛ በተለይ አማርኛ በሚናገሩ ሰዎች ውስጥ በጣም የ35% የሚያክሉ ቴስት ከሚደረጉ ሰዎች በበሽታው ተይዘዋል። እኛ በጣም ትንሽ ነን እዚህ ኪንግ ካውንቲ ውስጥ፣ ግን በበሽታ የተያዘው የኮቪድ ፖዚቲቭ ነምበር ግን በጣም ሀይ ነው እና ከስፓኒሾች እኩል ስፓኒሾች ከኛ በጣም በብዙ እጥፍ የሚበልጡ ሰዎች ጋር እኩል አይነት ቁጥር ነው ያለን እና ይሄ ለምን እንደሆነ ያው የስራችንም ሁኔታ ወይ ነርሲንግ ሆም ሃይ ሪስክ አካባቢ ስለምንሰራ ታክሲም ኡበርም ሊስትም ስለምንነዳ የስራችንም ሁኔታ ሊሆን ይችላል። ሁለተኛው ደግሞ ለዚህ ለበሽታው መጋለጫችን አንደኛው ምክንያት ደግሞ ብዙ መረጃ የለንም። በሽታው እንዴት እንደሚሰራጭ አናውቅም፣ የት ሄደን መመርመር እንዳለብን አናውቅም እና እሱን በዚህ ፕሮግራም ላይ ያው አትሊስት ትንሽ እውቀት ካገኘን ለሌሎች ማካፈል አለብን። ሌላው ደግሞ እንደዚህ በኮቪድ አበሻ አይዘውም የሚል አመለካከት ካለን ያው የዩዳብ ዴታ የሚያሳየው እኛ በጣም እየተያዘን መሆኑን ነው። በበሽታው በጣም የምናውቀው ሰው ይኖራል፣ ግን ያው ደውለው ካልነገሩ እኛም ካልጠየቅን ስለማናውቅ ነው እንጂ በጣም ብዙ ሰው የኛ ኮሚኒቲ ስፔሻሊ በጣም እየተጠቃ ነው። ሌላው ደግሞ ሄደን ሆስፒታልም ያለመርመር በጣም ብዙ እኔም ያናገርኳቸው ሰዎች ፍቃደኛ አይደሉም። ያው መድኃኒት ስለሌለው ምን ያደርግልናል ሐኪም ቤት ብንሄድ ምንም መፍትሄ አይሰጡንም የሚል አመለካከት አለ። እሱም ደግሞ በጣም ትክክል አይደለም። ምክንያቱም ኦክሲጅንም ቢሆን ወይ ሌላ የህመሙ የሳል ማስታገሻ እንኳን ሊሰጡን ይችላሉ እና እኔ ዶክተር አይደለሁም፣ ግን በጣም ብዙ ነገር ሊያደርጉልን ይችላሉ እና ስንታመም ስታተሳችንን ሄደን ፖዚቲቭ ነን አይደለንም የሚለውን ብናቅ እኛንም ቤተሰቦቻችንም ያው በዚህ በሽታ ለመጠበቅ እንችላለን እና ለአሁኑ ያለኝ ይሄ። አመሰግናለሁ። እሺ ቴንክ ዩ በጣም ማህሌት። አይ ቲንክ ዳት ማህሌት በየሳምንቱ የምታቀርብልን ነገሮች በጣም ለእኛ ኮሚኒቲ በጣም ብዙ ኢንፎርሜሽን ቢኖርም እሷ ግን ለእኛ ኮሚኒቲ ምንድነው በጣም እኛ ፔይ አቴንሽን ማድረግ ያለብን ነገር መጠንቀቅ ያለብን ምንድነው ብላ ነውና ለዛ በጣም አመሰግናታለሁ። እንደገናም ደግሞ አሁን እንዳለችው እኛ ኮሚኒቲ ሰዎች ሜቢ ታመን ልናፍር እንችላለን ወይም መናገር አንፈልግም እንደ ፕራይቬት ነገር ለማድረግ እና እሱ ኦፍ ኮርስ የራሳችን ማድረግ የምንችለው ነገር ነውና ከፈለግን ማድረግ ኦኬ። ግን ኮሚኒቲያችን መርዳት የምትፈልጉ ሰዎች እና ሜቢ ኢቭን አሟችሁ አሁን ሪከቨሪ ያደረጋችሁ ምናምን ሰዎች ካላችሁ እኔ ጋር ደውላችሁ ወይም እንዲህ ፕሮግራሙ ላይ መናገር ከፈለጋችሁ እንዴት ስሜቱ ምን እንደነበረ እንዴት ምን እንዳረጋችሁ ራሳችሁን ቴክ ኬር ለማድረግ ከዛ ደግሞ አሁን እንዴት ነው ስሜቱ ምናምን የሚለውን ነገር ሄልዚ ከሆናችሁ አሁን ከተሻላችሁ ደህና ከሆናችሁ በስልክ መናገር ከቻላችሁ እዝን ስማችሁን ባትሰጡም የት እንደምትኖሩ ምናምን ባትሰጡም ዲቴል ባትሰጡም ኢንፎርሜሽኑን ግን አበሻ ስለሆናችሁ እርስ በርስ እንደዚህ ብንረዳ ጥሩ ነው ይመስለኛል። እኔም ራሱ እንደዚህ ትናንትና አሁን የሆነች ነጭ ሴትዮ እንዲህ አሟት ኮቪድ እንዴት ምን እንደተሰማት ከዛ ደግሞ ምን እንዳረገች ቤት እያለች እንዲሻላት ምናምን ስትናገር በጣም ብዙ ነገር ተማርኩኝ ማለት ነው በዛ እሷን ስለሷ በማዳመጥና እንደሱ ሰው ካለ በጣም መታችሁ ብትናገሩ እዚህ ፕሮግራም ላይ ደስ ይለኛል። እኔ ጋር ደውላችሁ በትነግሮኝ ደውዬ እንነጋገርና እስቲ እንዴት እንደምንቀርበው ማየት እንችላለን። እንደሱ ማድረግ የሚፈልግ ሰው የኔ ስልክ ቁጥር 503-663-8391 ነው እና እናመሰግናለን። ማህሌትንም እናመሰግናለን። ዛሬ ያሰብኩትኝ ጥያቄ መሀል ላይ ከመውሰድ
እንዳለ ፕሮግራሙን ትንሽ ምን እናገረውን ነገር እንናገርና መጨረሻ ላይ ወደ ይሄን ፕሮግራም ኢንፎርሜሽን ከሰጠን በኋላ ላይ በደንብ ሰፊ አድርገን ጥያቄ ለኔም ይሁን ለማህሌትም ወይም ደግሞ ይሄ ለአንኤምፕሎይመንት ሰው ለመጣው ለገስታችንም አንድ ላይ ለመጠየቅ ነው ያሰብኩት። ስለዚህ ጥያቄ ካላችሁ እንዳትረሱት ጻፉት። ከዛ ወደ በኋላ ለማህሌትንም እኔንም አንድ ላይ ጠይቃላችሁ ማለት ነው። እሺ አሁን እንግዲህ ሁለት ነገር ነው መናገር የፈለኩት። አንደኛው ምንድነው ስለ አንኤምፕሎይመንት። አይ ነው ብዙዎቻችሁ እዚህ ፕሮግራም ላይ የምትመጡት ስለ አንኤምፕሎይመንት ለመስማት ነው እና ቢካዝ እሱ በጣም ብዙዎችን ሰራተኞች ስለሆነን አሁን በዚህ ምክንያት ስራችን ስለ ትንሽ ስለተቸገረን በስራ ላይ አሉ ብዙ ጥያቄዎች አሉና እንግዲህ ሌላ ጊዜ እንደምንለው ፓርት ታይም ሰሪ ሆኑም ፉል ታይም ሰሪ ሆኑም በዚህ ምክንያት ግን ወይም ደግሞ ሌዳፍም ብትሆኑም ወይም ደግሞ ለትንሽ ጊዜ ስራ ብትወጡ ምንም ብትሆኑም ብዙ ጊዜ ይሄ አንኤምፕሎይመንት ቤኔፊት ለእናንተ መጠቀም ትችላላችሁና አንኤምፕሎይመንት ቤኔፊት እንግዲህ ማለት የሆነ ሰው ስራ ሲያጣ ወይም ስራ ሲጠፋባቸው በዚህ በኮቪድ ምክንያት ይሁንም ባይሆንም ገቨርንመንቱ የሚሰጠው ብር ነው በየሳምንት። አንኤምፕሎይመንት ቤኔፊት ማለት ይሄ ነው እና ሁሉም በየስቴቱ የተለያየ ኦፊስ አለው። እኛ ዋሽንግተን ውስጥ ደግሞ ያለነው የኛ ዋሽንግተን ስቴት ኦፊስ የሚባለው ዋሽንግተን ኤምፕሎይመንት ሴኩሪቲ ዲፓርትመንት ነው የሚባለው። በአሁኑ ሰዓት ደግሞ ሌላ አዲስ ነገር የመጣው ይሄ ሰልፍ ኤምፕሎይድ ወይም ኢንዲፔንደንት ኮንትራክተር ታክሲ፣ ኡበር፣ ሊፍት፣ ትራክ ድራይቨር ምናምን ወይም ስሞል ቢዝነስ ያለው ሰው ምናምን አንኤምፕሎይመንት መሙላት ይችላል። ድሮ እንደሱ አይቻልም ነበር፣ ግን ይሄ በኮቪድ ምክንያት የመጣ ነው ሰውን ለመርዳት ተብሎ ማለት ነው። ሌላ የፈለኩት ስለዚህ አንኤምፕሎይመንት አፕሊኬሽን እንዳለ የሚሞላው በኦንላይን ነው። ምንም በፔፐር የለም ምን የለም። በተለይ በአሁኑ ሰዓት በኮቪድ ምክንያት እንደውም አሁን የተማርኩት ምንድነው ይሄ አንኤምፕሎይመንት ኦፊስ የሚባል እንደውም ምንም ኦፊስ የላቸውም እንዳለ ሁሉም ነገር በስልክና በኦንላይን ብቻ ነው የሚሰሩት። ኢቭን ኮቪድ ከመምጣቱ በፊትም ማለት ነው። አሁን ደግሞ በኮቪድ ምክንያት ሊደወልላቸው ስልክ አያነሱም። በጣም ብዙ ሰው ስለሆነ አንዳንድ ጊዜ በጣም ብዙ ሰዓት 4፣ 5፣ 6 ሰዓት ጠብቆ የቆየ ሰው አውቃለሁኝ። ወይም ደግሞ በቃ በአሁኑ ሰዓት መመለስ አንችልም ብሎ ሄንግ አፕ ራሱ ያደርጋል አንዳንድ ጊዜና እሱን ያውቃሉ። እኔም ኮሚኒቲ ከሌላ ሰዎች ጋር ምናምን ሆነን ኢኤስዲ ነግረናል፣ ያውቃሉ እንደዛ በጣም ፍረስትሬትድ ብዙ ሰው እንደሆነ። ግን ለማንኛውም ስቲል እነሱ ናቸው ብዙ ነገር መርዳት የሚችሉት እና ለነሱ አንዴ ስፔሻሊ ከሞላችሁት በኋላ እነሱ ናቸው እንግዲህ ማናገር ያለባችሁ። ለማንኛውም ብዙዎቻችሁ ኦልሬዲ ቁጥሩን ታውቁታላችሁ፣ ግን እነግራችኋለሁ እንደገና። ቁጥሩ ለነሱ ለመደወል አንኤምፕሎይመንት ኦፊስ ማለት ነው ለመደወል ከሰኞ እስከ ዓርብ ነው የሚሰሩት። ከ8 ሰዓት ጠዋት ኤኤም እስከ 4 ሰዓት ፒኤም ነው የሚሰሩት። የነሱ ቁጥር 833-572-8400 ደግመዋለሁ 833-572-8400 እሺ ኦኬ አሁን ትንሽ በእንግሊዘኛ እናገራለሁ። ልጁን ያንን ያልኳችሁ እዚህ ኢኤስዲ የሚሰራውን ሰውዬ እንትን ለማድረግ ኢንትሮዲዩስ ለማድረግ እና እሱ እንዳልኳችሁ ስሙ ኤሪክ ነው። Okay, so now I'm going to introduce Eric from Employment Security Department, and we will have time later on, Eric, to have people ask you questions, ask me and the other panelists questions, but at this point, what I wanted to do is just give you a few minutes to tell us a little bit about yourself and your organization, and how you guys support people right now. How are you supporting people? So a little bit about you, your organization, and how you guys are supporting people right now with the unemployment process. And then, Sophia, if you could also unmute yourself, because right after Eric speaks, I'm hoping you can translate back what he said. Okay, if you guys are ready now, Eric, welcome. Thank you. So I am right now a supervisor for unemployment basic claims and pandemic unemployment assistance, which is one of the special programs the government passed back in March to help support people.
you want me to pause as we go, or do you want to just you want me to just talk for like a minute or two? Let me ask Sophia, what do you prefer? Yeah, I can jump in now and translate. Thank you, Eric. Okay. ስሜ ኤሪክ ይባላል ነው ያለው። ካለፈው ማርች ጀምሮ በዚህ በአንኤምፕሎይመንት ቢሮ ውስጥ በተለይ ደግሞ ፓንዴሚኩን ሰፖርት ለማድረግ የተቋቋመው ክፍል ውስጥ ኃላፊ ሆኖ ነው የሚሰራው። Go ahead. Okay, and so from employment security, ultimately we support people in two primary ways. One is through unemployment, supporting times such as now when people don't have jobs and still have bills to pay and still need to provide for their families. And the second is unemployment through WorkSource, which are located in most larger communities throughout the state. ሰዎችን ለመደገፍ በሁለት አይነት መንገድ ነው የምንሰራው። አንደኛው በዚህ አንኤምፕሎይመንት በሚባለው ነው። እሱም አሁን ባለው አይነት ሁኔታ ሰዎች ከስራ በሚወጡበት ጊዜ እና ቤተሰባቸውን ለማገዝ በሚቸገሩበት ጊዜ ያንን ነገር እርዳታውን ነው የሚሰጣቸው ማለት ነው። ቤተሰባቸውን ለመንከባከብ ራሳቸውንም ለመደገፍ እንዲችሉ። ሁለተኛው ደግሞ WorkSource የሚባለው ነው። Eric, can you explain WorkSource a little bit more? Sure. WorkSource is a place that you can go. They're all closed right now because of the pandemic. But in normal times, it's where people can go and they can learn skills such as interviewing, resume writing, maybe basic computer use, and you work with a job coach on finding a job. Okay, thank you. So ይሄ ሁለተኛው WorkSource የሚባለው መልሶ ወደ ስራ ዓለም ለመግባት የሚያስችለውን ዕውቀት ወይም ስኪል ሰዎች እንዲያገኙ ነው የሚያግዘው። ለምሳሌ ያለፈው የስራ ታሪካችሁን ለመጻፍ ወይም ሬዚዩሜ ለመጻፍ ሊያግዛችሁ ይችላል። እንደ ኮምፒውተር ስኪሎች ሊያስተምር ይችላል። ግን የመጀመሪያው ከስራ በመውጣታችሁ ምክንያት በብር የሚደግፍ ሲሆን ሁለተኛው ደግሞ ተመልሳችሁ እንድትገቡ አቅም የሚሰጣችሁ ነው። Eric. Okay. So from the unemployment side, for right now, obviously, this is the emphasis, just based on the pandemic and what's going on. And just to provide a little perspective, a normal week, 2.5 months ago, we might see 8,000 or 9,000 new claims a week. Last week, at the end of April anyway, there were 1.5 million claims. So to support that, we've hired several hundred new agents, and then many people from the employment connection side are also supporting unemployment, such as myself. እሺ ስለዚህ አሁን በደንብ ያስረዳው ቀደም ከተናገርናቸው ከሁለቱ ስለ አንኤምፕሎይመንቱ ነውና ከሁለት ወር በፊት አካባቢ በአንድ ሳምንት ውስጥ በግምት ከ8,000 እስከ 9,000 አካባቢ አዲስ የአንኤምፕሎይመንት ክሌምስ ነበር የሚቀበሉት። አሁን ግን በአንድ ሳምንት ውስጥ ወደ 1.5 ሚሊዮን አካባቢ ነው የሚቀበሉት እና እንግዲህ ምን ያክል እንደጨመረ ሊያሳያችሁ ነው ዲፈረንሱ። እና በዚህ ምክንያት በጣም ብዙ መቶዎች የሚቆጠሩ ሰዎች ቀጥረዋል። እዚህ ጋር ግን ኤሪክ the 1.5 million you mentioned, is it per week? Yes. So between new claims and then weekly claims, we're at about 1.5 million claims a week. Yeah. Yeah. Okay. Yes. Yeah. So ስለገረመኝ ነው መልሼ ጠየቁት። ልክ ነው። በሳምንት ከ1.5 ሚሊዮን አካባቢ የሚደርስ ሰው ያያሉ። ኤሪክ So yes, we understand that it is a little slow right now, especially if there are complications or issues on the application. But we are working through them, and we are adding people to our workforce to help get people in Washington paid the benefits that they have due to them.
እሺና በዚህ ምክንያት እንግዲህ ያው ሰርቪሳችን ትንሽ ስሎ እንደሆነ ወይም ዝግ እንዳለ ይገባናል ግን ዋናው ምክንያቱ ይሄ ነው በተለይ ደግሞ አንዴ አንኢምፕሎይመንቱን በመትሞሉበት ጊዜ የተወሰኑ ችግሮች ከተፈጠሩ እንደገና እሱን ለማስተካከል የበለጠ ስሎ ይሆናል ማለት ነው ግን አሁንም ቢሆን ሰዎች እየጨመርን ነው የዋሽንግተን ሰዎች የሚገባቸውን አንኢምፕሎይመንት እንዲያገኙ የበለጠ ሰዎች እየጨመርን እየሰራን ነው Eric. Okay, great. Yeah, and thank you. And so for today, happy to answer any questions that you have regarding unemployment in general. Thank you, both Eric and Sophia. Eric, we look forward to the question and answer in a little bit. Thank you. Okay, so አሁን እንግዲህ ትንሽ እንዲነግራችሁ ብዬ ነው እንጂ ትንሽ ቆይተን በደንብ በሰፊው እሱን እንደ ጥያቄና መልስ የራሳችሁን ጥያቄ መጠየቅ ትችላላችሁ ግን አንዳንድ ነገሮች መርሳት ያልፈለኩት ምንድነው ይሄ አፕሊኬሽኑን ማን ነው መርዳት የሚችለው የሚለው ነገር ነውና ኦፍ ኮርስ አሁን እንዳለው በጣም ቢዚ ናቸው እነሱን መርዳት ይችላሉ ግን ትንሽ በዚህ ምክንያት በጣም እነሱ ቢዚ ስለሆኑ ነን ፕሮፊቶች አሉ እዚህ ዋሽንግተን ውስጥ የሚረዱ ሰዎች አሉ እነሱ በዚህ ሲስተሙን ትንሽ ስለሚያውቁት ይረዳሉ አንደኛው እንግዲህ በሁለት ሳምንት 3 ሳምንት ሆኖታል እዚህ ፕሮግራም ላይ መጥቶ ነበር ስሙ ሞርታዛ ይባላል ሲያቶ ጆብ ኢኒሺቲቭ የሚሰራ ሰውዬ ነው እዛ ደውላችሁ ኢንፎርሜሽን ማግኘት ትችላላችሁ አፕሊኬሽኑን መሙላት ከቸገራችሁ ማለት ነው እሱ መጀመሪያ አንዳንድ ሰዎች ከዚህ ደውላችሁለት እንትን አማርኛ ትራንስሌተር እንደሌለው ነግሯችሁ ነበርና ግን አሁን ትራንስሌተር አስገብተዋል ስለዚህ ልክ ስትደውሉላቸው አማርኛ ከፈለጋችሁ አማርኛ በፎን ኮኔክት ያደርጓችሁና አፕሊኬሽናችሁን መሙላት ትችላላችሁ እነሱ ጋር ስትደውሉ ሙርታዛ ብላችሁ ትደውላላችሁ የሱ ቁጥር 20646265564 ነው ከዛም ደግሞ ላስት ዊክ ደግሞ የጆን የሚባል ሰውዬ ከአንኤምፕሎይመንት ላው ፕሮጀክት መጥቶ ነበረ እሱም እንዳላችሁ እንዴት ነው አፕላይ ማድረግ የምትችሉት ወይም ኮምፕሊኬሽን ምናምን የሆነ ነገር ከሆነ መርዳት እንደሚችል ነግሯቸዋል የሱ ቁጥር 20644191178 ደግሞዋለሁ 20644191178 ኤክስቴንሽን 102 ብላችሁ ነው የሱም ኦፊስ የአማርኛ አስተርጓሚዎች አሉ ስለዚህ ስትደውሉ መጠየቅ ትችላላችሁ ማለት ነው ሁለቱም ጋር ስትደውሉ ካላነሱላችሁ ቮይስ ሜል መተው ትችላላችሁ ስትተው ምን እንደምትሉት ስማችሁን ስልክ ቁጥራችሁንና ቋንቋ አስተርጓሚ እንደምትፈልጉ ሁሉንም ግን በእንግሊዘኛ ማለት ነው ትሉትና እነሱ ያነሱና ልክ ሲያዩት ቮይስ ሜሉን ኦኬ ይሄ ሰው ስሙ ይሄ ነው ስልክ ቁጥሩ እንዲያነብ ስልክ ማለት አማርኛ አስተርጓሚ ያስፈልገዋል ብለው እነሱ ተዘጋጅተው አማርኛ የሚናገር ሰው ያመጣሉ ማለት ነው እንደገናም ደግሞ ኢትዮጵያ ኮሚኒቲ ሴንተርም 2 ቮለንቲሮች አላቸው እነሱም ጋር ደውላችሁ መጠየቅ ትችላላችሁ ይሄ አንኤምፕሎይመንት አፕሊኬሽን ስትደውሉ አንድ ሰው ያነሳና እዛ የእናንተን ስም ምናምን ይወስድና ቮለንቲር ፈልገው እነሱ መልሰው ይደውሉላችኋል ማለት ነው ለኢትዮጵያ ኮሚኒቲ ሴንተር መደወል ስትፈልጉ የነሱ ስልክ ቁጥር 206-325-0304 ደግሞአለው 206-325-0304 እሺ አሁን አንድ አዲስ ኢንፎርሜሽን ሼር ማድረግ የፈለኩት ምንድነው ይሄ እንትን ፔፐር ለሌለው ሰው ወይም ሶሻል ሴኩሪቲ ወይም ግሪን ካርድ ለሌለው ሰው ጥያቄዎች አግኝተን ነበረ ወይም ተላልፎልናል እንዴት ነው አንኤምፕሎይመንት መሙላት ስለማንችል የፌደራል ገቨርንመንቱ ብር ስለማይመጣልን ምንድነው ማድረግ ያለብንና ላስት ታይም እንደተነጋገርነው አንደኛው ዲዛስተር ካሽ አሲስታንት ፕሮግራም disaster cash assistance program ይባላል እዛ
የዋሽንግተን ስቴት ነው ይሄ ደውላችሁ የሚሰጡት እንደ ግራንት ወይም በቃ ፍሪ ብር ማለት ነው የሚሰጡት እሱን ስልክ ቁጥራቸውን 877-501-2233 እና በስልክ ቀጥታ ደውላችሁ እዛው አፕሊኬሽኑን ይሞሉላችኋል በስልክ ላይ ማለት ነው እነሱም አስተርጓሚ ያላቸው አማርኛ ስለዚህ just መጠየቅ ነው ያለባችሁ እሱ እንግዲህ እንዳልኳችሁ ብር ነው የሚሰጠው እንዲህ በኮቪድ ምክንያት ስራ ወይም ብር ያጠረበት ሰው ሆኖ ግን ሶሻል ሴኩሪቲ ግሪን ካርድ ለሌለው ሰው ተብሎ የተዘጋጀ ፕሮግራም ነው ሌላ አዲስ ደግሞ የተማርኩት ዛሬ የሆነች ሴትዮ እሷ በቃ በራሷ ነው የምታረገው ስሟ ሩሽካ ቶሺያ ይባላል እና ኦንላይን ላይ ነው አፕሊኬሽኗ ለኮቪድ እናቶች ለሆኑ ማለት በተለይ ጥቁር ኢሚግራንት የሆኑ እናቶች ይሄን አፕሊኬሽን አይቻለሁ በጣም ቀላል ነው ዌብሳይት አለው ይሄ www.rtulshyان.com ብላችሁ /covid support የሚል አለ እና ስሟን ራሱ ዝም ብላችሁ ብታገቡት ሚኖር ይመስለኛል እንደዛ ጉግል ላይ ማለት ነውና ጉግል እዛው ላይ ኦንላይን ላይ ስማችሁን ጽፋላችሁ እንዴት ኢምፓክትድ እንደሆናችሁ ጽፋላችሁ እና 250 ብር በየሳምንት እንደምትሰጥ ነው የጻፈችው እኔ በፐርሰናል አላቃተም ግን ኢንፎርሜሽን ሼር የተደረገልኝ ነውና እኔ እንድታውቁ ብዬ ነው ሌላ ነገር ደግሞ ማለት የፈለኩት ስለ ስሞል ቢዝነስ ኦን የሚያደርግ ሰውና አሁንም ትልቅ አዲስ ነገር የለም በሱ ግን ትልቁ ነገር ማለት የፈለኩት ምንድነው አሁንም የፔቸክ ፕሮቴክሽን ፕሮግራም አትሊስት ሁለት ሰው ከዛ በላይ ቀጥሮ ለሚያሰራ ቢዝነስ የሚጠቅም አለ ፕሮግራም ተብሏል እና እሱን መምላት ትችላላችሁ ስሞል ቢዝነስ ላላችሁ ሰዎች ማለት ሱቅ ቢኖራችሁ ሬስቶራንት ቢኖራችሁ ወይም ጋስ ስቴሽን ምናምን በቃ ኮሚኒቲያችን ውስጥ ያለው እንደሱ አይነት ነው እንግዲህ ቢዝነስ ማቀው እና እሱንም አፕሊኬሽኑ ኦንላይን ነው ሁሉ ነገር ስሞል ቢዝነስ አሶሲዬሽን የሚባል ኦርጋናይዜሽን ነው እንግዲህ የሚሰራው ግን እዚህ ሲቲ ኦፍ ሲያትል ውስጥ እንደዚህ ለኛ አይነት ሰው ቋንቋ የሚያስፈልገው ሰው እርዳታ ምናምን ፕሮግራሙ ተዘጋጅቷል በስልክ የሚረዱ ሰዎች ተዘጋጅተው ይጠብቋቸዋል ደውላችሁ እንዳልኳችሁ ስማችሁን ስልክ ቁጥራችሁንና ቋንቋ አስተርጓሚ እንደምትፈልጉ ስትተውላቸው እነሱ መልሰው ይደውሉላችሁና ይሄን አፕሊኬሽን ይረዷችኋል እንደገናም ደግሞ ዝም በቃ ስሞል ቢዝነስ ሆናችሁ ግን እርግጠኛ ካልሆናችሁ ምን አይነት ሰርቪስ ነው ያለው ምን አይነት እርዳታ ነው ያለው ለኔ የምትሉ ሆነም መደወል ትችላላችሁ እነሱ የእናንተን ኢንፎርሜሽን በደንብ አዳምጠው ይሄን አርጉ ይሄን አፕሊኬሽን ሙሉ ይሏችኋል እና የነሱ ስልክ ቁጥራቸው 206-684-8090 ደግመዋለሁ 206-684-8090 ነው እንግዲህ እሺ ያለኝ ኢንፎርሜሽን ይሄ ነው እንግዲህ ኤክሰፕት አንድ ጥያቄ ተጠየቀ ነበር እንዳልኳችሁ በስልክ ቁጥሬ ሰዎች ደውለው ፕሮግራሙ የሌለ ጊዜ ይደውሉና ጥያቄ ያስቀምጡልኛል ሰብስቤ ይሄን እዚህ ጋር መልስ ይዤ እመጣለሁ እሁድ እና አንድ ጥያቄ ተጠየቀው ምንድነው በስልክ እንትን ድሮ እንግዲህ ሴትዮ የእናት ናት ልጅ አላት እና ልጆቿ ትምህርት ቤት ነው የሚሄዱት እንደ ሚድል ስኩል ናቸው በአሁን ሰዓት እና ምንድነው ያሉት ድሮ ስለ ልጆች ትምህርት ምናምን ቲቸሯን በደንብ አቃት ነበረ ሄጄ ከትምህርት ቤት ሳመጣቸው ልጆቹን ገባብዬ ሴትዮዋን ሰላም እላታለሁ ቲቸራቸውን እንዴት ናቸው ደህና ናቸው ወይ እንዴት ነው እየሰሩ ያሉት ምናምን ብዬ ስለ ልጆቼ ጠይቃት ነበር እና እንደሱ በጣም ግባባት ነበር አሁን ግን ሁሉም ነገር በኢሜል ሆነ ስለዚህ እኔ ብዙም ኢሜል ስለማልጠቀም ልጆቼ ግን ትልክልናለች ሆምወርክ ሁሉንም ነገር ጥሩ ነው ይሉኛል ግን እኔ ከሷ ጋር ማናገር አልቻልኩም ቢካዝ ሁሉም ነገር በኮምፒውተር ነው የተባለው እና ስጠይቀው ላስት ታይም የመጣው አለማየሁ የሚባለው ልጅ ሲያትል ፐብሊክ ስኩል የሚሰራው ሰውዬ ምንድነው ያለው ቲቸሮቹ ኦፍ ኮርስ ብዙ ነገር በኦንላይን ነው የሚያደርጉት በአሁኑ ሰዓት በኮምፒውተር ነው ግን
ከተፈለ ግን ቢሆንም ኦንላይን ቢሆንም ግን አንዳንዴ መደወል እንዳለባቸው ተነግሯቸዋል ግን ሁሉም ቲቸሮች ላይደውሉ ይችላሉ ግን መደወል እንዳለባቸው ነው እንግዲህ የሚታወቀው ምን የተነገራቸው ማለት ነው እና በኢሜይሉ ፈልጋችሁ ልጆቻችሁ የሚያናግሩ ከሆነ ቲቸራቸውን ማናገር በስልክ እንደምትፈልጉ ልጆቻችሁ እንዲጽፉላችሁ ንገሩ ከዛ ጊዜ እንትን ብላችሁ አስተካክላችሁ መደዋወል ትችላላችሁ ከቲቸሮቻቸው ጋር እና አንዳንዶቹ ቲቸሮች ቀጥታ እናንተ ጋር ይደውሉላችኋል አንዳንዶቹ ግን ላይደውሉ ይችላሉ ካልደወሉ ግን እናንተ ራሳችሁ መንገድ ፈልጋችሁ መደወል አለባችሁና ማናገር ትችላላችሁ ነው ያለው እንግዲህ እናመሰግናለን አለማየሁ መልሱን ስላገኘልን እሺ እንግዲህ አሁን ወደ ጥያቄና መልስ መሄድ እንችላለን እንዳልኳችሁ ለኔ ከሆነም ፕሮግራሙ ለማዘጋጀው ሰው ማህሌት ስለ ሄልት ስለ ዲፓርትመንት ኦፍ ሄልት ምታጥናት እንደገና ደግሞ ኤሪክ ደግሞ ይሄ አንኤምፕሎይመንት የሚባለው ነገር ነው እንግዲህ የሚያውቀው ካላችሁ ለማናችንም ጥያቄ አሁን መጠየቅ ትችላላችሁ እዚህ ገብቼ አሁን ወደ question and answer አረጋውና እነግራችኋለሁ ምን ማድረግ እንዳለባችሁ እሺ እንግዲህ አሁን question and answer ጀምሯል የምታረጉት ምንድነው ጥያቄ ካላችሁ ኮከብ 6 ተነኩና 6 ኮከብ ከነካችሁ በኋላ ደግሞ ላይን ላይ ለመሆን አንድ መንካት አለባችሁ መጀመሪያ ኮከብ 6 ከዛ ደግሞ አንድ ከዛ እንደሱ ካረጋችሁ በኋላ እኔ ይነግረኛል ይሄ የሚያክል ሰው ጥያቄ ያለው እነዚህ ናቸው ሰዎች ብለው ደርድሮ ያሳየኛል እናንተን ስልክ ቁጥራችሁን ከዛ እኔ ደግሞ በየአንዳንድ ሰው እየሄድኩኝ ከፍተውና ልክ ስከፍተው የእናንተን ስልክ ይነግራችኋል አሁን you may ask your question now ይላችኋል ከዛ የዛ ጊዜ ጥያቄያችሁን ቀጥታ መጠየቅ ትችላላችሁ ማለት ነው እሺ already ሁለት ሰው ያለው ስለዚህ መሄድ እንችላለን okay so Sophia Mahalet and Eric you guys can get ready for any questions now we're at question and answer so it could be for any of us so I'm going to get that started እሺ ቀጥሉ hello ይቀጥሉ hello ጥያቄ አለ እሺ መልሰው ይሞክሩ እንግዲህ የስልክ ቁጥሮት 227 የሚጀምር ሰው ካለ ይቅርታ ይሰማል ምን ይቅርታ ይሰማል ሚውት አንሚውት ሳላደርግ ቀርቼ ነው ይቅርታ እንትን ስልክ ቁጥር ስላልያዝኩ ነው ስልክ ቁጥር ማዘሮችን የምትረዳው www.rp ስልክ ቁጥር ወይም ስሟን ስላልያዝኩ ነው ኦኬ እሺ የሷ ስልክ ቁጥር የለኝም ግን እንትኗን እሰጥሻለሁ መልሼ ሳይቱን እሺ so ዌብሳይቷ ምንድነው አይደለም ወይ ከታ R like run ከዛ T like Tom U like unicorn L like love S like salam H like home Y like yard A like apple N like no ከዛ .com ብለሽ ታገኛታለሽ አመሰግናለሁ ምንም ችግር የለም እሺ አሁን የሚቀጥለው ሰው ጋር ጥያቄ ጋር እንሄዳለን ወደ 5 ሰው አለ ስለዚህ እየተጠበቃችሁ ከሆነ ፔሸንት ሁኑልኝ እንግዲህ እሺ ቀጥሉ እሺ 206393 ስልክ ቁጥር ጥያቄ አለ
I think unmute ሳታረጉት ነው መሰለኝ ስልካችሁን ሃሎ ይሰማል አሁን አዎ ይሰማል እሺ የኔ ጥያቄ አንኤምፕሎይመንት ሞልቼ ነበር ከኤፕሪል 1 ጀምሮ የፈርስት 2 ዊክስ ክፍያ ከፍለውኛል ከዛ በኋላ ያለውን ግን በየዊክሊ ክሌም አደርጋለሁኝ ከዛ ኮንፎርሜሽን ነምበር የሚመጣልኛል ከዛ በኋላ ያለውን ክፍያ አላገኘውም ከሁለት ዊክ በስተቀር እና ስደውል የሚሉኝ ክሌም አላደረግሽም ነው የሚሉኝ ክሌም ያረኩበት ሪኩዌስት ነምበር ግን እንትን ይመጣልኛል ምን እንደሆነ ችግሩ ማወቅ አልቻልኩኝ እሺ since this is a question for Eric Sophia do you want to interpret that question sure that question is for you so the lady who just spoke filed unemployment from April and she has been paid for the first 2 weeks but after that she hasn't really received anything she claimed weekly and she also has confirmation numbers for her claims but when she called to ask why she hasn't been paid she's been told that she hasn't made any claims so she has the confirmation numbers okay for something like that where if you're not getting paid a weekly claim I would make sure that you're filing a weekly claim and not filing a new claim. And there are two different buttons that I think can easily be mistaken for each other. So if you've been filing weekly claims and you have not been being paid, when you call in, an agent should be able to look at that and help you get paid for the weeks that you have not been paid for yet. እሺ ምንድነው መልሱ መጀመሪያ ፋይል ያደረግሽ ያለሽው ዊክሊ ክሌም ነው ወይስ ኒው ክሌም ነው የሚለውን አረጋግጪ ሁለቱ ሊያምታቱ ይችላሉ ዊክሊ ክሌሙን ካደረግሽ ያው መከፈል አለበት ግን መጀመሪያ ማረጋገጥ ያለብሽ ኒው ክሌሙን ነክተሽው ከሆነና በስህተት እሱን አድርገሽ ከሆነ ክፍያውን አይሰጡሽም ዊክሊ ክሌሙን ግን ካደረግሽ ኤጀንት ጋር ደውለሽ የምታገኘውን ኤጀንት በምትደውይ ጊዜ ዊክሊ ክሌምሽን ማድረግሽን እርግጠኛ ከሆንሽ እሱ አይቶ ሊረዳሽ ይችላል ነው የሚልሽ ዊክሊ ክሌም ነው ያደረኩ ያለው ግን እዛ አልሄድም ያለው እዛ አይታየም እነሱ ጋር እኔ ያደረኩት ዊክሊ ክሌም okay yeah so Eric she is sure that it's the weekly claims that she's been claiming but somehow it's not showing up on the other side and she doesn't understand why okay I mean in that case ultimately you're going to have to call and talk to an agent and provide the claim numbers that the system emailed you back and then work that out with an agent. I can't speak specifically to her situation. It's more just the general. I would say normally that doesn't happen, so there may be something flagged on her account, and she may be waiting on mail that she doesn't know about. But your best bet is to call an agent and provide the claim numbers that you received, because we can pull those up even if they haven't paid. Okay. Yeah, so ምንድነው አንቺ እንግዲህ እርግጠኛ ከሆንሽ ዊክሊ ክሌሙን መሙላትሽን ማድረግ የምትችይው ስትደውይ ክሌሙን ስትመይ ሲስተሙ መልሶ የሚልክልሽን ነምበር ይዘሽ ይሄንን ነምበር አግኝቻለሁ ካልሽ ያ ኤጀንት በነምበሩ ኬዝሽን አውጥቶ ማየት ይችላል ስለዚህ እንደሱ ማድረግ ነው ግን እንዴት ነው በጣም በተደጋጋሚ የማይደርስ ነገር ስለሆነ እና ስፔሲፊክ ጉዳይ ስለሆነ ስላንቺ ኬዝ በደንብ ወደ ውስጥ ገብቶ መናገር አይችልም ግን በአጠቃላይ ያንን ሲስተሙን በኢሜል ወይም በሲስተሙ የመጣልሽን
ቁጥር ይዘሽ ከሆነ ከኤጀንቱ ጋር የምትነጋገሪው እሱ ቁጥሩን አውጥቶ ያለሽን ምን ችግር እንደተፈጠረ ሊያስረዳና ሊረዳሽ ይችላል። ኤጀንቱ ጋር ስደውል ማለት ነው። እኔ ግን ኮንፎርሜሽን ነምበሮቹን ኮፒ አድርጌ እንደገና በኢሜል ወደ እነሱ ሴንድ አድርጌያለሁ። በሙሉ የላኩልኝ ኮንፎርሜሽን ነምበሮችን አታች አድርጌ ልኬላቸዋለሁ። ስቲል መልስ አይሰጡኝ። አንድ ጊዜ ሲጋባ sorry go ahead Sophia ስትደውይ ቁጥሩን ይዘሽ ደውይ እና ያው በኢሜል ላክሽው እንዳለ ሆኖ ግን ሰው ያው ዶክመንት ስለሆነ ሰው የምታገኙ ያንን ሰው ስታገኚ ቁጥርሽን አዘጋጅተሽ እጅሽ ላይ አድርገሽ ይሄ ቁጥር በልክ ክሌም ሳይደርግ መጥቶልኛል ስለዚህ በዚህ ቁጥር አውጣና ችግሩ ምን እንደሆነ ይልኝ የሚለውን ነገር መነጋገሩ ጥሩ ነው። እሺ እንግዲህ እናመሰግናለን። ሌላ ሰዎች ጥያቄዎች ስላላቸው ወደዛ ሄዳለሁ እና ትንሽ ምንም ችግር የለም። እንደገና ደግሞ ወደ በኋላ እስኪ ስለ ስልኩ እኛም ራሱን ጠይቀዋለን። ብዙ ጊዜ ሰው እየደወለ እነሱን ስለማያገኛቸው እንዴት ነው ማድረግ ያለብን ምን ዘዴ ካለው እንዲነግረን እንጠይቃለን። አሁን ግን ወደ ሌላ ሰው ጥያቄ ጋር እንሂድ። እሺ ቀጥሉ። hello ይቀጥሉ። እሺ አሁን ጥያቄ መጠየቅ የሚችለው 206-476 የሚለው ስልክ ቁጥር። እሺ በጣም አመሰግናለሁ። ይሰማል? አዎ ይሰማል። አመሰግናለሁ። እሺ በጣም ጥሩ ጥያቄ ነው። ጥያቄ ምንድነው? እኔ አፕላይ ካደረኩኝ ሰልፍ ኤምፕሎይ ኦልሞስት 2 ወር ተኩል ነው። በርግጥ ፓርት ታይም ሌላ ቦታ ለአንድ ወር ተኩል ያህል ገብቼ ነበረ። በአጋጣሚ አሞኝ ከስራ ሰዓት አልሰጡኝም። ከዛ በኋላ በፊት አንኤምፕሎይመንት ስለነበርኩኝ $211 ሰጥቶኝ ነበረ። ከዛ በኋላ ግን አልተከፈለኝም። እኔ የሰማሁት ፌደራል ኢመርጀንሲ አንኤምፕሎይመንት ፔመንት የሚባል አለ፣ እንደገና ስቴት የሚባል አለ እና ከዚህ አንጻር ኤክሰስ ወስደሃል ይሉኛል እና ማለት $211 በ2 ወር ተኩል ጊዜ እና ይሄ እንዴት ኤክሰስ ፔመንት ነው ተብሎ ምክንያቱም ጓደኞቼ ወደ 3000 ምናምን ብር አግኝተው እንደገና ኤምፕሎይመንት በየሳምንቱ ያገኛሉ። እኔ ግን ይሄ ሁሉ አላገኘሁም እና ምናልባት አካውንቴ ፍራውድ ተደርጎ ወይም ደግሞ ሌላ ችግር አጋጥሟቸው ወደ ሌላ ቦታ ገንዘብ ሄዶ ነው የሚል ጥርጣሬ ያደረብኝ። ለዛ ነው የምጠይቀው። አመሰግናለሁ። እሺ ሶፊያ አንድ ጥያቄውን ለመረዳት ከሁለት ተኩል በፊት አድርገዋል። በዛን ጊዜ ግን እየሰሩ ነበር? አልሰራውም። በቃ አቆምኩ። ፓርታይም ሰራለሁ ያሉት ምንድነው? ያ መጀመሪያ ሰልፍ ኤምፕሎይመንት ነበር። ከዛ ስራ አገኘሁና መሀል ላይ ስራ ገባሁና 1 ወር ተኩል እንደጀመርኩኝ አመመኝና ከዛ ስራ አልሰጡኝም፣ አቆሙብኝ። ከዛ ከበፊቱ ጀምሮ ግን ያንን ሪፖርት አድርጌያለሁ ኦልሬዲ ምን ያህል በሳምንት እንደማገኝ 5 ሰዓት ብቻ እንደምሰራ። ስለዚህ ከ2 ወር ተኩል በፊት ስራ አቆመዋል። ከዛ በኋላ 1 ወር ተኩል በፊት የፓርታይም ስራ አግኝተዋል። ከዛ እንደገና አቆመዋል። ኤግዛክትሊ ያ ራይት ያ እሺ okay Eric so the question is አንድ ጊዜ ሶፊያ ቆይ አንድ ጊዜ ከቻላችሁ ስልካችሁን ሚውት አድርጉት ቢካዝ የምንነጋገረውን ነገር ማዳመጥ ትንሽ ስላስቸገረን ኦንሊ ስትናገሩ ብቻ ሚውት አድርጉት። እሺ ሜቢ የርሶ ላይሆን ይችላል ግን ማንም ሰው ማለት ነው ለሁሉም ማለት ነው። እሺ Sophia. Okay, so go yes, ahead. So the person who called asked for filed for unemployment 2.5 months back.
and then after about a month, he found a part-time job, which only lasted about 1.5 months, and then he's unemployed now. So he filed for unemployment, and he's only getting $211 per month. And even with that $200, he's being told that he's being paid extra. So he's kind of confused why the $200 is extra, and why is it considered as an extra payment while his friends are getting much more than that per month. Can you say that all again, please? Yes. It was loud before. It was hard to hear. Yeah. So the person filed unemployment 2.5 months back. Okay. And then after some time, he found a part-time job, which only lasted about a month and a half. So after that month and a half, he again went back to unemployment. So he's saying he at that time he has also notified the unemployment office that the job that lasted 1.5 months is only part-time, and now he's getting only $211 per week from the unemployment agency, and even for that he's been told that it's extra, that he's getting this one. So he's kind of confused why it's only $211, and also why he's getting this much while his friends are getting much more than this. So not being able to address his specific case, I really can't answer that. If unemployment is saying that that there's an overpayment, it generally means somebody, and I'm not saying he did, but it generally means somebody claimed full unemployment for a week that they had hours in potentially, where they actually did work. But I can't, not knowing the details of his specific case, I can't look that up and answer that for him. Okay. But maybe can you generally explain how it works when a person loses a job and then starts working part-time and then goes back to being unemployed? Sure. So any wages that you earn, it's not one for one, but there is a deduction based off or to your unemployment benefit. Uh-huh. So it's not, it won't, if you're only working part-time, you should expect a lower payment based on you're earning some money. Uh-huh. So generally, your benefit would go down. However, if he was only working unemployment again for the last month and a half, his what we would call the base year should not have changed. So I would think that his normal benefit would go back up. But that's something he's probably going to have to talk to an agent about. Okay. እሺ ስለዚህ መልሱ ምንድነው? ያው የእርሶን ኬዝ ራሱን ባያውቀውም ግን በአጠቃላይ ጭማሪ ወይም ኤክስትራ ፔመንት አለው ብሎ ከተነገሩት ሊሆን የሚችለው ፓርት-ታይም ስራ በሚሰሩበት ጊዜ ከአንኢምፕሎይመንት የሚያገኙት ብር በአጠቃላይ መቀነስ አለበት። ምክንያቱም ከሌላ ቦታ ብር እያገኙ ስለሆነ። ግን ያ ነገር ካልቀነሰ እንደዚህ አይነት ጭማሪ ክፍያ ያላግባብ ወስደዋል የሚል መልእክት ሊመጣ ይችላል። ግን አጠቃላይ አሰራሩ ምንድነው ለማስረዳት የሞከረው ፉል ፔመንት የሚገኘው ከአንኢምፕሎይመንት ምንም ሌላ ስራ ሳይኖሮት ነው። ሌላ ፓርት-ታይም ስራ ሲያገኙ ክፍያው ይቀንሳል። እንደገና ግን ደግሞ ያ ፓርት-ታይም ስራ ከተቋረጠ እንደገና ቤኔፊቱ መልሶ ወደ ሙሉ ክፍያ መመለስ አለበት። ስለዚህ ይሄ እንግዲህ አጠቃላይ አሰራሩ ነው። ስለዚህ የእርሱ እንደዚህ ካልሆነ እንደገና ኤጀንቶቹን ደውለው የራሱን ሁኔታ በደንብ አስረድተው ማነጋገር ይችላል።
ግን የርሶ ይሄን ያክል ብር ሆነው እንደዚህ ብሎ ለማስረዳት የርሶን ጉዳይ ስለማያውቅ ያንን ነገር ማስረዳት እንደማይችል ነው የገለጸው። እሺ thank you Eric and Sophia አንድ ነገር ለደወለው ሰው መጨመር መፈልገው last time የመጣው ሰውዬ ጃን የሚባለው እንዲህ አይነት ነገሮች እንረዳለን ብሏል ማለት አንዳንድ ጊዜ እንደዚህ unemployment ሰው ይሰጠውና ብር መልሳችሁ ስጡኝ መልሳችሁ ብሩን መልሱት የሚባል ነገር ይመጣልና እሱ አንዳንድ ጊዜ በራሶት እንትን ሚስቴክ ይሆናል ስትሞሉ የሆነ ነገር ሚስቴክ ተሰርቶ ነው ይሆናል እንግዲህ ለማንኛውም ግን አይ መስጠት የለብኝም ልክ ነበርኩኝ ምትሉ ከሆነ ግን ይሄን ሰውዬ ደውላችሁ እንደ ሎየር ነገር ነው ግን በነፃ ነው የሚሰሩት ነን ፕሮፊት ናቸው unemployment law project ይባላሉ የነሱ ቁጥር 206 441 9178 እንግዲህ ይሄ ሰውዬ እዛው unemployment የሚሰራ ሰው ነው አሁን ኤሪክ የሚባለው ማለት ነውና የናንተን ኢንፎርሜሽን ያወጣ በኮምፒውተር መንገር አይችልም መጀመሪያውንም አሁን እሁድ ነው ስራ እየሰራ አይደለም ይሄ ለኮሚኒቲ ብሎ ነው ለመርዳት ብሎ ነው የመጣው እዚህ ሁለተኛ ደግሞ አይፈቀድም እንደውም እንዲ በፐብሊክ ላይ ያወራን እሱ የናንተን ፋይል ማየት አይችልም ስለዚህ ማድረግ ያለባችሁ እንዳለው እነሱ ጋር መደወል እዛ ቀጥታ እንዳለ ኢንፎርሜሽናችሁን ይዛችሁ ቁጥራችሁን ይዛችሁ መደወል እዛ መነጋገር እነሱ ነው የሚረዷችሁ ወይም ደግሞ እዛ ካስቸገራችሁ እንዳልኳችሁ ይሄን ሰውዬ ጃን የሚባለውን unemployment law project ደውሉና አናግሩት ስለራሳችሁ ኬስ እሱ እንደሚችለው መርዳት ይሞክራል and then if I can ask a question to Eric actually one of the questions that comes up where maybe በአማርኛ ልጠይቀውና ሶፊያ ትጠይቅልሽ the question አንዳንድ ጊዜ ብዙ ሰዎች ጥያቄን የሚጠይቁኝ ምንድነው እንዴት ነው ስልክ ላይ ስንደውል አይነሳልንም ስለዚህ ምን አይነት መላ አለው እሱን ነገር so Eric the question I get the most is people are calling the ESD but they're not obviously because there's so many callers they're not able to get through and so they're not sure what they should do do you have any tips or suggestions for how to I don't know increase their chance of being able to talk to someone So yes, and the answer is do your best to call at 7:00 in the morning. So our phone system is actually designed because we found, I mean, and this, most people can probably understand, while it is frustrating to call and not be able to get through, it's even more frustrating to sit on hold for 6 hours if you did get through. And so our system is actually limited based on the number of agents that are available on how many calls can actually get through. So it gets harder as the day goes longer because more people are up making phone calls. So calling in as early in the day. So the phone line opens up at 7, Monday through Saturday, and that is the absolute best time to get a hold of an agent, or with at least with the shortest wait time. Okay. ለሰላም ጥያቄ እንዴት ነው በስልክ ለማግኘት ሰው በጣም አስቸጋሪ ነው ከተገኘም በጣም ረጅም ዌት ታይም አለው የሚለውን ነው እና የመከረው ምንድነው ከሰኞ እስከ ቅዳሜ ባሉት ቀናቶች በሙሉ ጠዋት 7 AM ላይ ብትደውሉ በጣም ይሻላል ምክንያቱም ከዛ ጀምሮ ስልኩ ክፍት ነው እየረፈደ በሄደ ቁጥር ሆልድ ያሉት ቁጥሮች በሙሉ እየረዘሙ እየተጠራቀሙ ስለሚሄዱና ኤጀንቶቹ በቁጥር ውስን ስለሆኑ አስቸጋሪ ይሆናል ኤጀንት ለማግኘትና የሱ ምክር ከጠዋቱ 7 AM ላይ ለመደወል ተሞክሩ ጥሩ ነው እሺ thank you Sophia and thank you Eric before I move on to any ሌላ ጥያቄ ሰዎች ጋር ከመፍታቴ በፊት ማስታወቅ መፈልገው እንግዲህ እንደምታዩት አንዳንድ ጊዜ የኛ ጥያቄ እየጠየቅን ያለው በጣም ስለራሳችን ኬስ በጣም ስፔሲፊክ አይነት ነገር ነውና እሱ የኛን ስም አሁን እኔ ጥያቄ ቢኖረኝ ስለራሴ ክሌም ስለራሴ አፕሊኬሽን ፈልጎ የኔን አፕሊኬሽን አውጥቶ ማየት አይችልም እንደሱ ማድረግ የሚችሉት እዛ ቀጥታ ስራው ጋር ሲደወል ነው አይደል እዛ ደውላችሁ ነው እሱን መጠየቅ ያለባችሁ ስለዚህ
እንግዲህ just እንድታቁ ብዬ ነው ማለት የየራሳችንን ኬስ እሱ መመለስ አይችልም because የሁሉም ኢንፎርሜሽን የተለያየ ነገር ነውና በፕራይቬሲ ነገርም ስለሆነ እንዲ በፐብሊክ ላይ ማውራት አይችልም ስለ ያንዳንዳችን ነገር ግን መናገር የሚችለው ትንሽ ወደ ላይ ያለ ነገር ወይም ደግሞ ትንሽ ሁላችንንም ኢምፓክት የሚያደርገን ነገር እና የት መደወል እንዳለብን ስንት ሰዓት መደወል እንዳለብን ምን መጠንቀቅ እንዳለብን ነው መናገር የሚችለው እና እሺ አሁን ወደሚቀጥለው ሰው ጋር እንሄዳለን እሺ ሄሎ ቀጥል እሺ አቤት እንደምን ዋላችሁ እግዚአብሔር ይመስገን ቴንክ ዩ ፎር ኤቭሪቲንግ እኔ ሌሎችንም ሰዎች እየጋበዝኩ ስለሆነ አንዳንዴ ሁሌ በአማርኛ ስለምታወሩ ይደውሉልኛል ኬንያዊ ናይጄሪያዎቹን አዳርጌ ነበርና በቃ እየወጡብኝ ነው እንደኛ ይሄ ነው እና በተቻለሽ መጠን ጥያቄ ስጠይቁ አንዳንዴ በእንግሊዘኛም ስታደርጉ ዘይከን አንደርስታንድ አማርኛ ብቻ ነው የሚወራ ያሉ እየወጡ ነው እንደገና ደግሞ አንደኛው ጥያቄ ምንድነው አንኤምፕሎይመንት አፕላይ ስናረግ አንኤምፕሎይመንታችን ስንሰራበት የነበረው ካምፓኒ ነው የሚከፍለን ማለት ነው ለምንድነው የማንከፈለው አሁን እኔ አንኤምፕሎይመንት ካመለከቱ ኦልሞስት 2 ወር ሊሆነ ነው ኤፕሪል ላይ ነው ያመለከትኩት ስራ ካቆምኩ ግን ማርች 22 ነው ያቆምኩት እስካሁን ድረስ ምንም አይነት ሄልፕ አላገኘሁም እና የሚከፍሉት ግን የነበርኩበት ካምፓኒ ነው ወይስ ከራሴ ከተጠራቀመው ገንዘብ ነው ማገኘው ላስት ዊክ ጃን የተጠራቀመ እናንተ ገንዘብ አለ ይላል እስቲ ክሊር አድርግልኝ ይሄን ነገር if you don't mind እሺ ምንም ችግር የለም የመጀመሪያውን ጥያቄ ስለ ሌላ ሰው ኢንቫይት ማድረግ ሌላ አማርኛ የማይችል ሰው ናይጄሪያም ይሁን ኬንያም ይሁን ሌላም ሰው ማለት ነው እዚህ ፕሮግራም ላይ ላልሹ ነገር ማለት የምፈልገው ልክ ነሽ እንግዲህ በአማርኛ ነው የምናደርገው ይሄን ነገርና ሁሉንም ሰው ብረዳ ደስ ይለኛል ግን እኔ የምችለው አማርኛ ብቻ ነው እንግሊዘኛና አማርኛ ብቻ ነው የምችለውና ብዙ የኛ ኮሚኒቲ ሰዎች በአሁን ሰዓት አማርኛ ወይ እንግሊዘኛ የማይችሉ ወይም በኢንፎርሜሽን ስላጡ ነው ይሄን ፕሮግራም የተጀመረውና በጣም ብረዳቸው ደስ ይለኛል አንዳንድ ስልክ ቁጥሩ የሚነገሩት ስልክ ቁጥሩ ጽፈሽ ማለት አሁን ምንድነው አስተርጓሚ አላቸው ያልኳቸውን ቦታ ሁሉ እሱን ጽፈሽ ብትሰጫቸው ለሰዎቹ እነሱ ጋር ደውለው በራሳቸው ቋንቋ ይረዳሉ ግን ይሄ ዲስከሽኑ የኮሚኒቲው ዲስከሽን ባውንሳት በአማርኛ እንዲሆን ስለተፈለገ ነው እንግዲህ እሱን ነው መመልሰው ሌላኛውን ጥያቄ ስለ እንዴት ነው ይሄ ነገር የኔ ካምፓኒ ነው የሚሰጠው ብሩን የሚለውን ነገር ሶፊያ ኤሪክ ጋር ትራንስሌት አድርጊለት ፕሊዝ Oh, sure. So the question is, the lady applied for unemployment 2 months back, and she hasn't been paid yet, and she's wondering where the money that the unemployment pays is coming from. Is it from her company, or is it from a pool of funds to which her company has been contributing to? Okay, so I understand the question is, where does unemployment money come from? Yes, that's it in a nutshell. Okay, so normal unemployment through the state is paid by the employer to the state government, and it's what we call covered employment. And so if you work under a covered employer, which are most employers, they actually pay into the unemployment system for their workers, and then the state pays that to the employee once the employee files unemployment claims. So the law change where more people can apply for benefits now through PUA, the Pandemic Unemployment Assistance, and the Federal Pandemic Unemployment Compensation, and the Pandemic Economic Unemployment Compensation. Those 3 programs allow like private contractors, such as Uber drivers or Lyft drivers that don't normally have a covered employer, and the federal government is paying the states to pay that to people right now. But normally it's the employer pays that into a state system for people. Thank you. ስለዚህ ምንድነው
በኖርማል ጊዜ አሁን እንደዚህ ፓንዴሚክ ምናምን ሳይኖር ኢምፕሎየሮቹ ወይም ቀጣሪዎቹ ለስቴቱ እየቀነሱ ብር ይሰጣሉ ካቨርድ ኢምፕሎየርስ ይባላሉ እና እነሱ ወደ ሲስተሙ ብር በየወሩ ያዋጣሉ አንኢምፕሎይመንት በሚኖርበት ጊዜ እነዚህ ኢምፕሎየሮች ጋራ ተቀጥረሽ እስከነበረ ድረስ ስቴቱ ከዛ ላይ ያወጣ ነው የሚከፍለው ማለት ነው አሁን ግን ባለው ሁኔታ ይሄ ፓንዴሚኩ ስላለ እና ሰዎች ፋይናንሻሊ በጣም ስለተጎዱ ኢቭን ኢምፕሎየሮቹ እንኳን ያላዋጡ ቢሆኑ ለምሳሌ እንደ ኡበር አይነት ድሮንም ቢሆን ለስቴቱ ያላዋጡ ሰዎች ጋር የሰሩ ሰዎች በሙሉ በእነዚህ በሶስቱ ፕሮግራሞች ፓንዴሚኩን በተመለከተ በመጡት ሶስቱ ፕሮግራሞች መሰረት ፌደራል መንግስት ለነዚህ ለስቴቶች ብር እየሰጠ ስቴቶቹ ደግሞ አንኢምፕሎይመንቱን ከዛ ላይ ነው የሚሰሩት ስለዚህ አጠቃላይ ምንድነው ማድረግ የሚፈልጉት ኢምፕሎየሩ ያዋጣም ቢሆን ወይም ደግሞ ያላዋጣም ቢሆን በአጠቃላይ ሁሉንም ሰው ለመድረስ ነው እሺ thank you Eric and thank you Sophia ጎዱ የሚቀጥለው ጥያቄ ጋር እንሄዳለን እሺ ቀጥሉ ጥያቄ ጤና ይስጥልኝ እንደምን ዋላችሁ በመጀመሪያ ሁላችሁንም ለማመስገን እወዳለሁ ጊዜያችሁን ሰውታችሁ ለኛ የምንፈልገውን ጥያቄ ስለምትመልሱልን የኔ ጥያቄ አንኢምፕሎይመንት አፕላይ አድርጌ ነበረ እና ወዲያው እንዳመለከትኩኝ በፍጥነት ነበረ መልስ ያገኘው ከ2 እና 3 ሳምንት በኋላ ክፍያውን አስገቡልኝ ባለፈው ሳምንት ማለት ነውና ክፍያውን ካስገቡልኝ በኋላ ግን አዲሽናል ኢንፎርሜሽን ካንቺ እንፈልጋለን ብለው ከስር ያስቀመጡት ማንነትሽን መለየት አልቻልንም እና የማንነትሽን መለያ የሆኑ እንደ መታወቂያ ሶሻል ሴኩሪቲ ፓስፖርት ያለውን አታች አድርገሽ ላኪልን ይላል ከስር ደግሞ በባክስ ሌላ ጥያቄ ያስቀመጡት ለምንድነው በስህተት ብዙ እንደተከፈለሽ ያልተሰማሽ የሚል ጥያቄ ነበር የጠየቁኝና ይሄ ነገር ግራ የሚያጋባ ነገር ነው የከፈሉኝ እነሱ ናቸው ስህተት ይሁን አይሁን እንዴት መለየት እንዳለብኝና ያንን ባክሱን ምን ብዬ እንኳን መልስ መስጠት እንዳለብኝ አላወቅኩም ግን እኔ ዶክመንቱን አታች አድርጌ ለነሱ ሰሚት አድርጌላቸዋለሁኝና የኔ ጥያቄ አሁን ምን ገንዘቡን መመለስ አለብኝ መጠቀም አለብኝ በዚህ ገንዘብ ወይንስ ገንዘቡን ለብቻው እኔ አልነካሁትም በርግጥ አሁንም እዛው ቁጭ ላድርግ ገንዘቡን ምክንያቱም ነገ ምን እንደሚሉኝ ስለማይታወቅ ገንዘቡን ማስቀመጥ ነው ያለብኝ መጠቀም ነው ያለብኝ ይሄንን ጥያቄ እንዲመልስልኝ ነው የምፈልገው ለምንድን ነው እንደዚህ አይነት ጥያቄዎች ያቀርቡልኝ አመሰግናለሁ Okay. Eric, question is, the lady applied for unemployment and she got paid about 2 to 3 weeks back, but then she received a message from unemployment and they were requesting additional information. And they are asking her to submit documents that would help them to identify her. So it can either be a passport or a social security number, but some sort of identification. And she has shared that. And the other question that she was asked was, to translate it directly, it says, how come she didn't recognize that she has been overpaid? So she doesn't even know that she's overpaid, but she was wondering that why she's being asked this question. So her question is, should she use the money that she has received, or should she hold on to it just in case they ask her to pay it back? Okay, so she filed a claim. She got paid for 2 or 3 weeks,
and then they requested more documentation. Yes, and those documentations, they said, were to identify who she really is. Okay. So right now, that fraud is a big problem. And so what may have happened is somebody else, somebody doing bad things, may have also tried to open an account with her name, in which case any account associated with her would be flagged, meaning it will not be paid for until we can reconcile and positively identify who she is. And so through that, normally we'll do that with a driver's license, but it may be a Social Security card. If she's a legal immigrant, it may be your A number, or it could be a passport. Okay. So just to make sure I have the second part or so, until this process is finalized, do you advise her to hold on to the money, or can she start spending it down? Did she receive a note that said she was overpaid, or she thinks she's overpaid? No, there is a question that says, how come you don't recognize that you have been overpaid? So I don't know. I mean, it's not word to word, but that's the gist of it. Okay. So I would not assume she has been overpaid. I would assume she filed a claim that was paid appropriately, and then something flagged in the system, and then once they validate that she is who she is, and we have belief and trust in people, right? So if somebody calls in and provides documentation that this is who they are, then all of the payments that have been withheld will be paid, and then weekly claims going forward will be paid. So if she's been paid money and she has a valid case, my statement would be she's okay to spend the money that she has received. Okay. እሺ ሶ ምንድነው መልሱ? አንደኛ በአሁን ጊዜ በጣም ብዙ ማታለል በዝቷል። ይህንን እኔም ሰምቻለሁኝ። ብዙ ሰው ሶሻል ሴኩሪቲ እየተሰረቀ ነውና ያንቺም ምናልባት ሊሆን የሚችለው አንቺ እንደዚህ አግኝተሽ እየተከፈለሽ እያለ ሌላ ሰው በአንቺ ስም እንደገና ክሌም ካደረገ ወይም በአንቺ ነምበር መጀመሪያ የሚያደርጉት ነገር አንቺ ጋር ተመልሰው ያንቺን ትክክለኛ ማንነትሽን ማረጋገጥ ነው። ስለዚህ ለዚህ ሊሆን ይችላል ወይ ፓስፖርትሽን ወይም ድራይቪንግ ላይሰንስሽን ብቻ አንቺ መሆንሽን ለማረጋገጥ የሚያስችል ነገር ላይ ላኪ የተባልሽው ለዚህ ሊሆን ይችላል። አንዴ ግን እሱን ካረጋገጡ በኋላ እስካሁን የሚያዙብሽን ይለቁልሻል። ግን መጀመሪያ እሱን ማድረግ ስላለባቸው ነው ያለሽ እና አጠቃላይ ከነገርሽው ነገር እሱ የተሰማው ይሄንን ነገር ለማረጋገጥ ስለፈለጉ ስለሆነ በፊት ለፊት ኦቨር ፔመንት አለሽ እና ብለው እስካልነገሩሽ ድረስ ግን በጥያቄ መልክ ከሆነ ብሩን ብትጠቀሚበትም ችግር ያለው አልመሰለውም። ምክንያቱም አጣርተው ሲጨርሱ እንደውም የያዙትንም እንደሚለቁልሽ ነው እሱ የተረዳው። ግን ፊት ለፊት ይሄ ነገር ኦቨር ፔመንት ወይም ከሚገባሽ በላይ ጭማሪ መጥቶልሻል ብለው አልነገሩሽም አይደል? እሱን ነገርዋለሁ። እንደሱ ብለው ከነገሩሽ ሌላ ነው ጉዳዩ። ግን እንዲሁ በድፍኑ ኦቨር ፔመንት እንዳለሽ እንዴት አላወቅሽም አይነት የሚል ጥያቄ ከሆነ ብዙ አላሳሰበውም። አጣርተው ሲጨርሱ ይነግሩሻል እና ፕሮሰሱ ይቀጥላል። የሚከፍሉትን የሚከፍሉሻል ነው ያለሽ። እሺ thank you Sophia and thanks Eric ለሚቀጥለው ጥያቄዎች ሰዎች አንድ ነገር መንገር የምፈልገው ጥያቄያችሁን ትንሽ አጠር አድርጋችሁ ጊዜ በጣም እንዳይፈጅ ጥያቄያችሁን ትንሽ አጠር አድርጉት እና ስቶሪውን ማለት እንዲሆነ ነበር አያስፈልግም። ዝም ብሎ ጥያቄውን ምንድነው እሱ አንሰር የሚያደርግላችሁ ጥያቄ ምንድነው? because ኢንፎርሜሽን ብዙ ስትሰጡት እሱ እንዳልኳችሁ ኬሱን ማየት አይችልም። ስለዚህ ምንም አይጠቅምም እሱ ማለት ነው። ግን ጥያቄያችሁን አጠር አድርጋችሁ
አሁን ስቲል 1 2 3 4 5 7 ሌላ ሰዎች አሉ መጠየቅ የሚፈልጉ። ስለዚህ ትንሽ ጥያቄያችሁን አጠራ ብታደርጉልን ለእናንተም ለነሱም ቶሎ አንሰር እንዲሰጣቸው ሁሉም ሰው እንዲረዳ ያደርገናል ማለት ነው። እሺ አመሰግናለሁኝ። የሚቀጥለው ሰው ጋር እንሂድ። እሺ ጥያቄ አለ? ይሰማል? አዎ ይሰማል። እሺ ጥያቄ ለእናቴ አፕላይ አድርጌ ነበረ ግን እስካሁን ምንም አላገኘሁም። ይቅርታ መልሰህ በል እስኪ አንድ ጊዜ። ለእናቴ አንኤምፕሎይመንት አፕላይ አድርጌ ነበረ ግን እስካሁን ምንም አላገኘንም። ኦኬ መቼ ነበረ? ቆይቷል። አንድ 1 month ምናምን ይሆናል አሁን። Okay. Maybe Sophia, just go ahead and translate that and we can give a kind of overall answer. Pardon? Okay. Yeah, so question is he has applied for his mom about a month back and he didn't get any response up to now. So I understand you can't really speak to his particular application, but if you can just give an idea of how much time does it usually take to hear back, then that might also help. So if you filed a claim and the claim went through, I assume that he did it online. You should get something in the mail, but at a minimum, so depending on the kind of claim. So if you have a very basic claim where you just worked for an employer and then were laid off because of COVID and there's no other unique circumstances, usually that is processed within a day or two. If there are complications, right now it's taking anywhere between 4 and 6 weeks because of the volume of cases that have complications. እሺ ስለዚህ ምንድነው መልሱ? አጠቃላይ ምንም የተወሳሰበ ነገር ከሌለው ያስገባችሁት ክሌም እና ያው ሰሚት ስታደርጉ ከሄደ ክሌሙ በአንድ ቀን ወይ በሁለት ቀን ውስጥ መስማት አለባችሁ። የተወሳሰበ ክሌም ከሆነ ግን ከ4 እስከ 6 ሳምንት ሊፈጅ ይችላል። Thank you, Sophia, and thank you, Eric. ወደሚቀጥለው ጥያቄ እንሄዳለን። ቀጥሉ። ሀይ ጤና ይስጥልኝ። እኔ ጥያቄ ይሰማል? አዎ ይሰማል። ሄሎ አንኤምፕሎይመንት አፕላይ አድርጌ ነበር almost like 5 ሳምንት ሆነኝ። ዊክሊ ክሌም ይመጣልኛል ግን ስቲል ዲስኳሊፋይ ነው የሚለው። አይ ዶንት ኖ እንደገና አፕላይ ማድረግ አለብኝ ወይስ ምንድነው ማድረግ ያለብኝ? ለምንድነው ዲስኳሊፋይ የሚለኝ? ይሄ ነው ጥያቄ። Okay. Eric, Lydia applied 5 weeks back and she's been receiving weekly payments, but the system still shows as disqualified. So she had a claim that was paying, but now somehow it is disqualified? No, it just shows in the system as disqualified, but she's still receiving the weekly claims. I think if I can add here, I think I'm not 100%, but I think what I understood is she's still claiming every week. She's putting in the information, but it's saying disqualified. She doesn't know why am I disqualified. She thinks that she should qualify and she should get money, but her application is saying disqualified. Okay, so that it never hurts to file a weekly claim, even if you're not going to be paid. So that's not a bad thing, because if you do go back in and somehow we can remedy the disqualification, and obviously I don't know what that is,
But that's something that you would need to call in and talk to an agent about. You should have been mailed the reason why you were disqualified or denied benefits. So if you didn't, you may want to check your e-services to verify that your address is correct. But I would absolutely call in to talk to an agent specifically for that one. እሺ ስለዚህ እየተከፈልሽ አይደለም ያለሽው? አዎ እየከፈሉኝ አይደለም በትክክል ሞልተሻል ብለውኛል። ኦኬ ገባኝ። እሺ ስለዚህ ምንድነው ዊክሊ ክሌም ማድረግሽን ጋጤ ነው የሚልሽ። ምክንያቱም ዲስኳሊፋይድ እንኳን የሚለው በስህተት ቢሆንም ዞሮ ዞሮ በሚያስተካክሉበት ጊዜ ዊክሊ ክሌምሽን ማግኘታቸው አስፈላጊ ስለሆነ ዊክሊ ክሌምሽን ማድረግሽን ቀጥይ። ግን ለምንድነው ሲስተሙ ዲስኳሊፋይድ የሚለውን ነገር ለማወቅ ደውለሽን ማነጋገር አለብሽ ኤጀንቶቹን። ስደውልበት ምንም ላይክ ማንንም ላገኛቸው ዌብሳይታችን ላይ ገብተሽ ቼክ አድርጊ ነው የሚለኝ። ቅድም እንዳለው እንግዲህ በጠዋት በ7 ሰዓት ላይ ደውይ። እሺ አመሰግናለሁ። እሺ እናመሰግናለን። Yep. So one other thing that from a general perspective, so many people will not qualify for regular unemployment because they don't have enough hours. Now, depending on when they filed or maybe who they talk to, if they talk to maybe a newer agent, they may still qualify for PUA. And so it may require opening a different claim for PUA if you were disqualified for regular unemployment. Will it tell them on their, like when it says deny or disqualified, I don't know, I guess I'm trying to figure out like how will they know that they should try the PUI? So should they just try? You should get mail if you were disqualified for regular UI. If you were disqualified for any of the programs, you should get notification as to why. Because we allow you to appeal. You have 30 days to appeal a disqualification. And so that's why I said verify that the address is correct. But absolutely call an agent and then explain maybe you didn't. So to qualify for normal unemployment, you need 680 hours in your base year of work, and that's what our system will tell us. But if you don't have 680 hours, you are disqualified from regular UI, but under the current programs, you will probably still qualify for PUA, and then by default also the federal pandemic unemployment compensation, the $600 a week on top of that. So that would be something, if she has e-services, to check on e-services, and you can file a PUA claim there as well. Or call an agent if they have not explained to you why you were disqualified to start. Sophia, do you want to? የቅድሙ ላይ ለመጨመር ነው። እዚህ ዲስኳሊፋይድ የሆንሽበት ምክንያት ሌላኛው ሊሆን የሚችለው በኖርማል አንኤምፕሎይመንት ከዚህ ከፓንዴሚኩ በፊት ኳሊፋይድ ለመሆን 680 ሰዓት መስራት አለብሽ እዚህ ቤዚር የሚሉት ውስጥ። ያንቺ እንደሱ ካልሆነ ዲስኳሊፋይድ ሊልሽ ይችላል። ግን እንደሱ ያለሽ ምክንያቱን ወይ በኢሜል በኢሰርቪስ ላይ ሳይን አፕ ካደረግሽ ወይ በሱ ይደርስሻል ወይም ደግሞ በፖስታም ሊደርስሽ ይችላል። ግን ዲስኳሊፋይ ካደረጉሽ ዲስኳሊፋይ ያደረጉበትን ምክንያት ይናገራሉ ነው የሚለው። ስለዚህ አንድ ማድረግ ያለብሽ ነገር ሲስተም ውስጥ ገብተሽ አድራሻሽ ራሱ ትክክል መሆኑን አረጋግጪ። በአድራሻሽም ምንድነው ሌተር ሊመጣልሽ ስለሚችል ምክንያቱን የሚያስረዳ ማለት ነው። ግን በዚህ በኖርማሉ አንኤምፕሎይመንት ካልፈቀዱልሽ ወይም ዲስኳሊፋይድ የሆንሽበት ምክንያት እሱ ሆኖ ከተገኘ አዲስ በፓንዴሚኩ ምክንያት በዚህ በኮቪድ ምክንያት በመጣው አንኤምፕሎይመንት እንደገና አፕላይ ማድረግ አለብሽ።
ግን እሱንም ለማድረግ መጀመሪያ ዲስኳሊፋይድ ይሆንሽበትም ምክንያት ማወቅ አስፈላጊ ነው። እሺ thank you Eric and thank you Sophia እንደገና አሁን ለጠየቅሽው ጥያቄ ዲስኳሊፋይድ ስትደረግ ያንዳንድ ጊዜ እነሱ ማለት unemployment office በቃ ኳሊፋይ አታረጊም ሊሉሽ ይችላሉ ማለት ነውና even PUI ያለውን ራሱ ዲስኳሊፋይድ ልትሆኚ ትችላለሽ። እንደሱ ከሆነ እንትን ይባላል አፒል ማለት የሚባል ነገር ፕሮሰስ አለ። እሱ ልክ አይደላችሁም ይሄ ነገር አው እኔ ማግኘት አለብኝ ብለሽ መከራከር ማለት ነው። እንደዛ ነገር አለ። እንደሱ እንዳልኳችሁ ላስት ዊክ የመጣው ሰውዬ ጆን unemployment law project የሚባለው ቦታ እንደዚህ አይነት አፒል ይረዳሉ እና የሱስ እንደሱ አይነት እርዳታ የምትፈልጉ ሰዎች 206-441-9178 ኤክስቴንሽን 102 ብላችሁ ደውሉ። አሁንም ስቲል ሰዎች እንጠይቋሉ። ሌላ ሰው ግን ጥያቄ ካለው *6 ወይም ኮከብ 6 ብላችሁ ጥያቄ መጠየቅ ትችላላችሁ። ወደሚቀጥለው ጥያቄ እንሄዳለን። እሺ ቀጥሉ። እሺ ቀጥሉ። እሺ ስልክ ቁጥር 206-235 ጥያቄ አለ? ሄሎ እኔ ጥያቄ አለኝ። ጥያቄ ስሞል ቢዝነስ ነው። አንኤምፕሎይመንት አፕላይ አድርጌ የአንኤምፕሎይመንቱን ገንዘብ ላስት ዊክ ሰጥተውኛል። ግን ይሄ የፌደራል የሚሰጠውን አልሰጡኝም። ፕላስ ደግሞ ይሄ ፒፒኢ የሚባለውን አፕላይ አድርጌ ነበር። እሱን እንትን አላደረጉኝም። እሱን አፕሩቭ አላደረጉኝም እና እንደገና ደግሞ ኤምፕሎይ የለኝም። እሱንስ ማግኘት እችላለሁ ወይ? እንዴት ነው ማድረግ የምችለው? እሱን ልጠይቅ። ጥያቄው ስለ አንኤምፕሎይመንት ነው አይደለ? ማለት አንኤምፕሎይመንት አፕላይ መጀመሪያ ላይ አንኤምፕሎይመንቱ አፕላይ አደረኩኝ። ከዛ አይ ቲንክ ከፌደራል 600 ብር የሚሰጥ አለ መሰለኝ። አይ ቲንክ አብረው መሰለኝ መላክ ያለበት አይ ዶንት አላወኩኝም። ጀስት የአንኤምፕሎይመንቱን ብቻ ላስት ዊክ ተልኮልኛል። ግን ይሄኛው አልተላከልኝም የፌደራሉና እሱ እንዴት ነው የሚሆነው? ወይ እንትን ምንድነው ይሄ ፒፒውን አፕላይ አድርጌ ወይ እሱን ኳሊፋይ ስላላደረኩኝ ነው ይሄኛውን ያሰጡኝ ወይንስ እንዴት ነው? እሱን ለማወቅ ብዬ ነው አንድ ላይ ጠየቅኩት። እሺ እንግዲህ ይሄኛው ኤሪክ የሚባለው ስለ አንኤምፕሎይመንት ብቻ ነው የሚያውቀውና እሱ እየተሰጠሽ ከሆነ ጥሩ ነው ማለት ነው። ከሱ ኦፊስ እሺ ተብለሽ ብሩ እየመጣ ነው ማለት ነው። የፌደራል ገቨርንመንቱ እንደ ስሞል ቢዝነስ ሆነሽ እንዴት ነው ምንድነው ማድረግ ያለብኝ የሚለው ጥያቄ እሱ መመለስ አይችልም። ግን አንድ መመለስ የሚችሉት ምንድነው ሲቲ ኦፍ ሲያትሎች አሉ እንዲህ አይነት የሚረዱ ለስሞል ቢዝነስ በቋንቋ ከፈለግሽ ትራንስሌት አድርገው ማናገር ትችላለሽ። እነሱ ስልክ ቁጥራቸውን አሁን እለዋለሁኝ 206-684-8090 እደግመዋለሁ 206-684-8090 እሺ አመሰግናለሁ። እሺ ቴንክ ዩ። እሺ ጥያቄ አለ? እሺ ጥያቄ አለ? እሺ ስልክ ቁጥር 206-557 ብሎ የሚጀምር ስልክ ቁጥር ጥያቄ አለ? ስልካችሁን ሚውት ካረጋችሁት አንሚውት ማድረግ አሁን ጥያቄውን ለመጠየቅ። እሺ እንግዲህ ወደሚቀጥለው ሰው ሄዳለሁ። yes አሁን ይሰማል። እሺ ሰው ደውሎልኝ ስታክ አድርጎብኝ ነው ሶሪ። በቅድሚያ አመሰግናለሁኝ ለጊዜያችሁ። እንትን ወላጆቼ ከመጡ 2 አመት አልፏቸዋል እዚህ ሀገር ማለት ነው እና በግሪን ካርድ ነው የመጡት። አባቴ አሁን 63 አመቱ ነው
እና በእንትን በዲኤስኤችኤስ በእንትን በጡረታ ኳሊፋይ ነው እንትን ማለት የጤና ችግር ስላለበት አይን እንትን ስለሚለው ማለት ነው። በዛ ያው 65 ባይሆነው ኦሬዲ የጡረታ እንትን ኳሊፋይ ነው እና አሁን ግን አገር ቤት ጡረታ ስለሚከፍሉት እዚህ ሀገር ገንዘብ አይከፍሉትም። ያው ያንን በእንትን በትራንስሌት እንትን ተብሎ ብሩ እንትን ተብሎ ማለት ነው ብሩን ከመስሪያ ቤት ደብዳቤ ተጽፎ ኦሬዲ ስላላቸው ገንዘቡን አይከፍሉትም። ግን ያው ጡረታ ኳሊፋይ እንደሆነና በነፊቶችን ማግኘት እንደሚችል ገንዘቡን ግን ከፍለውት አያውቁም። ግን አሁን በዚህ በኤስቲሜት ቼክ ነው የሚባለው በሱ ጋር ምናምን ያገኘው ነገር የለም። ግን ስቲል ዲኤስኤች ስጠይቃቸው አሁን በተዘጋው ሰዓት ስለሆነ ነው እንጂ እንደዚህ ኳሊፋይ ነው አናግሪያቸው ይላሉ። ግን እርግጠኛ አይደለሁም። በፓንዳሚኩ የሚያገኘው ነገር አለ ስቲሙሌት ቼክ ላይ ማግኘት ነበረበት እንደዚህ ስሰማ ዜና ላይ ምናምን ይላል። ያው ጡረታ ካገኙ ቀጥታ ነው ወደ እንትናቸው የሚገባው ይላል። ግን ያው ስቲልኛ ኒዳ ስለሚኖሩ እንዴት ነው የሚሆነው? የሚያገኙት ነገር አለ ወይ? እሺ ያው ይሄን እኔ ማንስተው ይቅርታ ከሄድ እሺ ባለቤቴም አለ እኔ ጋር አንድ ላይ ስለሰማን አንድ ላይ ሁለት ስልክ እንደውል ብለን እሱም ጥያቄ አለው ስለ አንኤምፕሎይመንት የኔን መጀመሪያ ጨርሱ ወይስ እሱ ይጠይቅና አንድ ላይ መመለስ ይቻላል? አዎ እኔ አንቺን ጥያቄ ልመልሰውና ከዛ ወደ አንኤምፕሎይመንት ጥያቄ ትሄጃለሽ። እንትን እኔ ማውቀው ማንም ሰው እዚህ ሀገር የሚኖር ሰው especially ደግሞ ወረቅ እንትን ያለው ሰው ግሪን ካርድ ሶሻል ሴኩሪቲ ምናምን ያለው ሰው ሁሉ ይሄንን የስቲሙለስ ቼክ የሚባለው ነገር ሁሉም ሰው ያገኛል። እኔም ራሱ አሁን አያት አለኝ የማስራ ምናምን ማስተራ ማለት ነውና ለሷ አሁን ራሱ ብሩ ማግኘት ትችላለች። አሁን ትልቁ ነገር ግን ምንድነው አፕላይ የምታረገው ነገር አለ። ለምንድነው እሱ? because ብዙ ጊዜ ኖርማሊ ታክስ አትሞላም። ታክስ የሚሞላ ሰው በየአመቱ የሚሞላ ሰው ፕሮሰሱ በጣም ቀላል ነው። because ታክስ ኢንፎርሜሽን ስላለው IRS ስለሚያውቅ እነሱ ናቸው ብሩ የሚልኩት ለሰው። እሱ ቀላል ነው። ግን ታክስ የማይሞላ ሰው because በጣም ልጅ ስለሆኑ ወይም ትልቅ ስለሆኑ ስለማይሰሩ ወይም ሰርተው ራሱ ብሩ በጣም ትንሽ ስለሆነ ታክስ የማይሞላ ሰው ለነሱ ሰው IRS.gov ገብተሽ ነን ፋይለር የሚል ወረቀት እንትን አለ አፕሊኬሽን አለ። እሱን መሙላት አለብሽ ለአባትሽ ማለት ነውና ለእናትና አባትሽ ታክስ ፋይል ስለማያረጉ ማለት ነው። እዛ ሞልተሽ እነሱ የዛ ጊዜ ብሩን ይልኩላቸዋል ማለት። ስለዚህ በሱ ኳሊፋይ ያደርጋሉ። እሱን ነው ሞስትሊ እሱን ነው ማቀው። ሌላ አዛውንቶች ምናምን የሚረዳ ሌላ ፕሮግራሞች አውቃለሁ ላይክ ምግብ የሚረዱ አሉ ምናምን ግን ብር ማቀው ይሄንን ነው። እሺ እንትኑን እሞላለሁ። በጣም ነው የማመሰግነው። አሁን እሺ ተነስተን ሄሎ ተነስተን እኔ መጠየቅ የምፈልገው ነገር አንደኛ አንኤምፕሎይመንት ኳሊፋይ አልሆንም። መጀመሪያ አካባቢ ላይ ሞልችላቸው ኳሊፋይ አትሆንም ኢሊጂብል ነህ ብለው ልከውልኝ ነበር። ከዛ አሁን ኳሊፋይ ነህ ብለው እኔ የሰራሁት 196 ሰዓት ነው። ነገር ግን የሰልፍ ኢምፕሎይመንቱን አድ አድርገው ኳሊፋይ ብለው ልከውልኛል ደብዳቤ ማለት ፎር እንትንም ላይ አፕሊኬሽን ላይ ይታያል። አንድ እሱ ነው። ሁለተኛ እንደገና ኦቨር ፔመንት አለ። ኦቨር ፔመንት ነው አልተከፈለኝም በርግጥ ብር ፔንዲንግ ነው የሚለው ግን ገቢን ደብል ይዘውታል። ያለኝን ገቢ ሁለት ቦታ ላይ ይዘው እሱን እንዴት መሰለሽ የሆነው መጀመሪያ ላይ ሲጠይቁኝ በየወሩ አስገባሉ። የየወሩን አስገባው ፎርሙ እንደሚጋብዘው የወሩን ያስገባሁት እኔ ሰልፍ ኮንትራክተር ነኝ፣ ሰልፍ ኢምፕሎየር ነኝ። ከዛ የወሩን ካስገባው በኋላ ለዚህ ለመስራትህ አማዞን ለመስራትህ ማረጋገጫ አስገባሉ። ታክስ ሪተርን አታች አደረኩላቸው። ከዛ እነሱ ያንን ደብል ያዙት። ስለዚህ የሚከፈለኝ ገንዘብ ጨመረ ማለት ኦቨር ፔመንት ነው የሚሆነው። አንድ እሱ ነው። ከዛ ላይ እኔ አንኤምፕሎይመንት ኳሊፋይ አይደለሁም ግን እነሱ 606 ብር ኳሊፋይ ታደርጋለህ ብለው ልከውልኛል። ከዛ በተጨማሪ የሰልፍ ኮንትራክተሩ ደግሞ የሞላሁት ፔንዲንግ ብሎ ነው የቆመው። ከሜቲዮኒ ጀምሬ አመልክቻለሁኝ
እስካሁን ድረስ ፔንዲንግ ብሎ ቆሞ ነበር። አሁን ደግሞ 00 እያለ መጥቷል። ከታች ጀምሮ እንደ አዲስ 00 ይልና ሌላውን 1390 ብር ታገኛለህ ይላል። ግን 1390 ብር ለኔ አይገባኝም ብዬ ነው የምገምተው። ምክንያቱም ገቢና ደብል ስለያዙት እሱን በምን ማስተካከል ይችላሉ? እሺ እንግዲህ አይ ቲንክ ሶፊያ ኦኬ ገና ተከፈለ። እሺ ፔንዲንግ ነው ሶፊያ ኦኬ እሺ እና ሶፊያ ትንሽ አጠራርገሽ ትራንስሌት አድርጊው። ግን እኔ አንደርስታንድ ያደረኩትኝ ነገር pretty much like ሲሞላ እንደ ደብል ኢንካሙን እንደ ደብል ነው ያዩት። በዛ ምክንያት ኳሊፋይ ያደረገው በጣም ብሩ ትልቅ አማውንት ነው እና እሱ ሚስቴክ እንደሆነ ያውቃል። እስካሁን ድረስ ግን አልተከፈለውም ለማንኛውም እና ምንድነው ማድረግ ያለበት ኮሬክት ለማድረግ? Okay. Yeah, Eric, so question is he has applied for unemployment but the income that he has it's mistakenly shown as double but he hasn't received any payment. It's still pending, so he wants to know how he can amend the mistake in the system. So he has wages that showed in unemployment, or he supplied wages for the pandemic unemployment assistance? በአንኤምፕሎይመንት ነው የሞሉት ወይስ በዚህ በአዲሱ በፓንዴሚክ ነው የሞሉት? I think ስለሱ አላለም። ግን I think ትልቁ ነገር ምንድነው pretty much እዛ ላይ በሚስቴክ ሁለቴ ነው ኢንካሙ እንትን የተባለው. So Eric, it sounds like what he was saying is that his income was counted twice, and so because of that he's now qualified to get money that he thinks is too much. He thinks that that's because of a mistake, and he's wondering, what should I do? He still hasn't gotten any money actually, but it's telling him he's qualified for much more than what he thinks probably it should be, and he's just wondering, what should I do? Where do I go to fix that? Is what he's asking, I believe. Okay, so if he has e-services, the easiest place to check to see what his employment is showing would be there. So it's not uncommon maybe if they are online and doing it on e-services, that maybe you worked for an employer once and then were laid off and then brought back to the same employer. It may list it as two different lines. But if he's really being overpaid, that's probably why it's still pending. Is the system has identified the fact that it looks like wages were documented twice, and so that will be with an adjudicator, and those are the cases, unfortunately, that are taking 4 to 6 weeks right now. Yes, ሰላም ግን I know we're running late, ግን ምናልባት ወይ በኋላ ብታናገሪያቸው ጥሩ ሊሆን ይችላል። ምክንያቱም ስህተት ላይሆን ይችላል። በተለይ 196 ሰዓት ብቻ ነው የሰራሁት ስላሉ ቅድም እሱ ባለው መሰረት 196ቱ ለአንኤምፕሎይመንት በቂ ባያደርጋቸውም ይሄ ኤክስትራ አገኘሁት ያሉት በ606ቱ በፒዩኤው ሄዶ ሊሆን ይችላል። ስለዚህ ተሳስታችኋል ብሎም ብር እንዴት እንደሚመለስ ከማሰብ ይልቅ መጀመሪያ እውነት ስህተት ነው ወይ የሚለውን ነገር ማረጋገጡ ሳይሻል አይቀርም። Yeah, I think ልክ ነሽ። መጀመሪያ እሱን ማለት እኔ ማነጋገር ኢንዲቪጁዋሊ አልችልም፣ ግን አሁን እየሰሙ ስለሆነ አሁን ምነግራቸው ምንድነው ትክክል አለመሆኑን እርግጠኛ መሆን አይችሉም። because እነሱ ትክክል ነው ብለው ገና አልጻፉላችሁም። ስለዚህ እሱን ማወቅ አይቻልም። መጀመሪያ ትክክል ነው ወይ አይደለም የሚለውን ነገር ነው ማረጋገጥ። ከዛ በኋላ ነው ለማስተካከል መሞከር ማለት ነው። እና እሱን ለማድረግ እንደተነጋገርነው አንደኛ በጣም ጠዋት መደወል የሆነ ሰው እንደተናገሩ፣ ሌላ ደግሞ እዛው ኢሰርቪስ የሚባለው ኦንላይን አፕሊኬሽናችሁን በደንብ ማየት እና ማረጋገጥ እዛ ላይ። እሺ ወደሚቀጥለው እንግዲህ ይቅርታ ጊዜ ትንሽ እንትን እያለ ነው፣ ግን ሁላችሁም ይሄ ሰውዬ እዚህ ዛሬ ስለመጣ ትንሽ
ሁላችሁም ኦፖርቹኒቲ እንድታገኙ ብዬ ነው። እስቲ አሁን ደግሞ ወደሚቀጥለው ሰው እንሂድ። እሺ go ahead. hello አቤት። እሺ ኦኬ እኔ እንኳን ባለፈው ጥያቄው ተመልሶ ነበር፣ ግን እሱ እዚህ ስላለ መስማት ስላለበት ነው ይሄን ጥያቄ የምጠይቀው። በዛ ላይ ደውሉ ስለሚል ነውና ኦልሞስት እኔ በዚህ በእንትኑ ታምሜ ነው ቤት ቁጭ አልኩኝ። ማርች ነው ስራዬን አቋርጬ ቁጭ ካልኩ ባለቤቴም ያው በዚህ በፓንደሚኩ የተነሳ ስራውን አቁሟል። በዛ ላይ እኔ ስታምም ቤተሰቡ ሙሉ ኤክስፖዝ ሆኗል። እኔ አፕላይ ያደረኩት አራውንድ ኤፕሪል 12 ነው። ባለቤቴ ኤፕሪል 13 ነው። ምንም ነገር እስካሁን አልተሰጠንም። ያው ደውሉ በመባሉ ብዙ ጊዜ ደውያለሁ፣ በጣም ረጅም ጊዜ ደውያለሁ። ግን ምናልባት ከሳምንት ወይም ከ10 ቀን በኋላ ስልኩ ሆልድ እንኳን የሚባል የለውም። ቢዚ ነው የሚለው። ኦል ዴይ 7 to 4 ነው የምደውለው። እጄን እያመመኝ እዛ ላይ ነው የምውለው። አፍተር 10 days ኦር ከ8 ቀን በኋላ በአጋጣሚ 7:05 ያገኘሁኝ። ያገኘችኝ ሴትዮ ግን ልትረዳኝ ፈቃደኛ አልሆነችም። ድጋሚ ሰው ይሄ ያለው ሰው እንዲሰማ ፈልጌ ነውና እንድትረዳኝ ነገርኳት። እኔ ክሌም አድርጌያለሁ፣ እንትኑ ያሳያል አክቲቭ ይላል፣ ግን ገንዘብ ላገኝ አልቻልኩም ስላት አንቺ መደወል ያለብሽ ወደ ክሌም ነው አለች። ኖ ወደ ክሌም አይደለም መደወል ያለብኝ እዚህ ነው። ክሌም ጋር ምንም የምረዳው ነገር የለም ስላት እኔ ምንም አክሰስ የለኝም፣ አንቺን ኬዝሽን ከፍቼ ማይበት አክሰስ የለኝም ያለች። እንዴት ነው እዛ ቦታ ተቀምጣ አክሰስ የማይኖራት እና ብላ ወደ ክሌሙ ነምበር ላከችኝ። ወደ ላስኔም 0602 ወደሚለው ላከችኝ ማለት ነው። እዛ ጋር ኦፕሽን አለ ምረጫ አለች። ኦፕሽኑ 2 ብቻ ነው። እንግዲህ ፎርስ አደረኳት፣ ትራንስፈር አድርጊኝ አልኳት፣ አልፈቃደኛ አልሆነችም። ምንም አማራጭ የለኝም። ወደዛ በስንት አበሳ ያምን ቢብሎኝ ካገኘሁ በኋላ 2 ኦፕሽን የሰጠኝ። ለክሌም ከሆነ የደወልሽው ላይ ቆይላል፣ ግን ለቤኔፊት ጥያቄ ከሆነ ኮል ዛት ነበር እሷ ወደ ዘጋችብኝ የላከኝና 7 o'clock ጀምራችሁ ደውሉ ለሚለው ምንም ተቸግረናል። በቃ ቢዚ ነው የሚለው፣ ሆልድም አይሰጥም። አሁን በዚህ ሳምንት ደግሞ ያው በሆነ በፕሮሰስ ከሚያ 13 እስከ 20 ደውሉ ስለተባለ አልደወልኩም። ለውጡን አላውቅም። ግን ጠዋት ደውሉ የሚለው ነገር አይሰራም በፍጹም። ቢዚ ነው የሚለው አያናገሩም። ካገኙም ይሄን አይነት መልስ ነው የሚሰጡት። አይ ዶንት ሃቭ ኤኒ አክሰስ ቱ ቼክ ዩር እንትን ኬዝሽን ያለች። እሺ ይሄ ነው ጥያቄ። እሺ thank you. I can quickly summarize this for Eric. So the person who called was just saying that how frustrated they are because I know that part of what you were saying is to call the number and to do it early in the morning so that they can reach people at ESD. But her experience is that when she's called, she applied April 12th, and her husband applied April 13th. And pretty much her experience was calling for 10 days straight, starting 7 a.m. to 4. And she said, my hands were hurting. I was calling so many times. And, after like a week, more than a week, I was able to reach someone at 7:05 a.m. But when I was talking to the person said, well, you need to call the claims department, not me. I'm not able to pull up your information. And her experience or her thinking is that this person should been able to help her more, and she doesn't understand why this person just said, no, you just got to call the claims department. And so there was just a misunderstanding between her and the person on the phone at ESD who was trying to support her, that she's just feeling like she didn't get the support that she needed. And then last week there was something about not being able to get a hold of ESD altogether. I think the phone lines were closed. So she's just wanting to share her frustration about that. I will take that and we will push that back up. The number she called was probably the triage line. And unfortunately, the triage line is really only able to answer absolutely basic questions and help people like navigate the websites. And in some cases, they're able to pass them on to an adjudicator, but often that's not the case. So I will take that feedback and pass it back up. And yes, the phone lines for claims are down right now, and they will reopen on May 20th. Okay. So before I translate that, Eric, can you break down the phone number? So the general line
when should folks call the general line versus the claim line? And then is there another phone number, or are those two of them? So the only two numbers I know are, so the one's going to be, let me pull it up on the website real quick because I don't know them off the top of my head. Okay. Okay, so the triage line is 833-572-8400. The claims line, I believe, ends in 6022. Okay. And then for the triage line, that people should call that number for what reasons you think? Or like, I don't know, where in their part of the process should they call which number? Really what the triage line is going to help people with is, do I qualify? Like, should I file an application either online or talk with an agent to actually file an application based on my circumstances? Okay, that's good to know. And then let's say I called and I said, oh, go ahead, Eric. Go ahead. Okay. And then depending on the level of training, because people are manning all sorts of lines. So, and this is where not every call is different, because it's not just different on the person, the customer. It may be different on the person that answers. So maybe you get somebody that's actually from unemployment on the triage line, and so they may talk to a friend that says they called this number and they got help, because that person actually has access to the unemployment system and could look it up, whereas others might be a cross-trained employee from a different department that really is just running kind of a decision tree of, do you have COVID? Yeah, and then it kind of breaks down, yes, no, yes, so that they'll help you figure out if you should claim or if you're eligible to claim. And that's why your experience on the triage line varies. Okay, that's useful. Okay, and which is then even more frustrating. It is. And now it makes sense what she was saying, that this particular person that she talked with wasn't able to look up her information, and she was confused, like, why wouldn't you be able to look it up? But that makes sense, and not everyone has that access. Okay, I think this makes sense. So I will. I guess one question I have is, when people call and they are being asked, or they went through the triage and it's like, oh, you qualify, you should apply. Can that person directly transfer them so they don't have to go back to zero in terms of like queuing? They don't have to go all the way back to the line, or how does that work? So ideally, the easiest way to file is on e-services, because then you can do it yourself and there's no waiting. And if you have a very simple employment history, it's by far and away the fastest. Now the triage line should be able to transfer you to Tier 2 to speak with an agent to file a claim online. That's what my team does. So we file they can either people online. Okay. So you're talking to them on the phone and filing it online. They'll have to be transferred, or they can call the claims number, which looks like it's 800-318-6022. Okay, I'll try to kind of summarize, and I asked a lot of additional questions just because I know this is a popular question for people, so I will translate back kind of what I understand. እሺ እንግዲህ አሁን እሱ ምንድን ነው ያለው? እኔም ደግሞ የራሴን አንዳንድ ጥያቄዎች ጠየቅኩትኝ በዛው ማለት እነሱ ምንድነው የሚለው ብዙ መጀመሪያ ምንድነው ያለው? አንደኛው ነገር በጣም ብዙ እዛ ኤምፕሎይመንት ሰርቪስስ ብዙ ድሮ እዛ የማይሰሩ ሰዎች አሁን በጣም ብዙ ሰዎች አፕሊኬሽን እየሞሉ ስለሆነ ድሮ ከሚሰሩት ሰዎች ጋር በጣም ብዙ ኤክስፒሪየንስ ካላቸው ጋር ደሞም ሌላ ምን አደረጉ? ጨመሩ። ሌላ አዲስ የሚሰሩ ሰዎች እና እነዚህ ሰዎች በጣም ብዙ ኤክስፒሪየንስ የላቸውም አዲስ ስለሆኑ ማለት ነው። እና እንደውም እንደሱ ብቻም ሳይሆን ስትደውይላቸው አንስተው ስልኩን ቤሲክ ኢንፎርሜሽን ብቻ ነው አንቺ መስጠት የሚችሉት። እንደውም አይተው ያንቺን ፋይል ምናምን ከፍተው ማየት አይችሉም። እና በጣም እሱም ያለው ምንድነው ይሄ በጣም የሚያናድድም ነገር ነው ይገባኛል። ቢካዝ አንድ ሰው ሲደውል ኤክስፒሪየንስ ያደረገውን ሰው ሊያገኝ ይችላል። ሌላ ሰው ደግሞ ሲደውል
ይሄን ጥያቄ አላቀየውም ወይም ደግሞ እንትን ሲስተሙ የለኝም ያንቺን ኢንፎርሜሽን ማየት ኮምፒውተር ላይ አልችልም የሚል ሰው ራሱ ሊያጋጥምሽ ይችላል እና እሱ ነው አንደኛ። ሁለት ነገር ደግሞ ሌላ ያለው ምንድነው ይሄ አሁን መጀመሪያ የደወልሽው ስልክ ቁጥር እኔም እዚህ ስናገረው የነበረው ስልክ ቁጥር 833-572-8400 የሚለው ስልክ ቁጥር እሱ የቤሲክ ኳስችን ብቻ ነው አንሰር ማድረግ የሚችሉት። ማለት ምንድነው እዛ ስትደዊ ምንድነው ማለት የሚችሉት ይሄን ነገር አንቺ ኳሊፋይ ታረጋለሽ ወይ ማግኘት ትችያለሽ ወይ አፕላይ ታረጋለሽ ወይ እንደገና ደግሞ አንድ ብቻ አይደለም አፕሊኬሽን ያለው ሶስት አይነት ነገር ነው። አንዳንድ አፕሊኬሽን ምንድነው ይሄ ኮቪድ ላመመው ሰው ሆኖ ቤት መቀመጥ ያለበት ወይም ደግሞ የሆነ ሰው ቤተሰብ እኔ አሁን for example ልጄ ብትታመም or something like that ስራ በቀር ለኔ ደግሞ አፕሊኬሽን አለ። ሁሉም ነገር ይለያያል። ስለዚህ እሱን አዳምጠው አንቺ መሙላት ያለብሽ ይሄን አፕሊኬሽን ነው አንቺ መሙላት ያለብሽ ይሄን ለማለት ነው ያንን ስልክ ቁጥር የተዘጋጀው ማለት ነው። ግን more experience ስለ complicated ነገር ከሆነ ግን በስልክ ክሌም ለማድረግ ያለው ስልክ ቁጥር ሌላ ነው እና እሱን ስልክ ቁጥር አሁን ነግሮኛል ግን ትንሽ ስለፈጠነብኝ አላስኩትም። ለሚ አስከም እንደገና መልሼ ጠይቀዋለሁኝ እነግራችኋለሁ። ግን እሱ ምንድነው ያለው ያንን መጀመሪያ ጀነራል ኢንፎርሜሽን ስትጠይቁ አው አፕላይ ማድረግ ትችላላችሁ ከተባለው ትራንስፈር አርጉኝ ማለት ትችላላችሁ። መጀመሪያ ግን ድሮ ግን አይቻልም ነበር አሁን ግን ይቻላል አለ። ማለት ድሮ ማለት like last week ማለት ነው ሲደወል ትራንስፈር ማድረግ አይችሉም ነበር አሁን ግን ይችላሉ አስተካክለውታል መሰለኝ እና እስከ ሜይ 20 ግን ዝግ ናቸው ክሌሞቹ ዝግ ናቸው ከ20 ማለት 18 20 ሐሙስ ነው የሚከፈቱት መልሰው ስለዚህ ከሐሙስ በኋላ ግን ትራንስፈር ማድረግ ይችላሉ ብሏል። ያንን ስልክ ቁጥር ለጠይቀዋለ የክሌም ብራችን አልገባም ብለን ለማለት የምን go ahead እሺ ገንዘብ አልገባም ብለን ለማለት ሌላ ቁጥር ነው የምንደውለው ምን አልሽኝ አልገባኝም ብሩ አልገባልኝም ገንዘቤን አላገኘሁም ለማለት የምንደውለው ሌላ አዲስ ቁጥር ሊሰጠን ነው ከዚህ ኦኬ እሺ መሰለኝ ቆይ ለጠይቀው ምን ልሽ Eric so the question is so I explained the thing about the general line that you call that ends with 8400. A lot of people on the call, their question is they've already applied, and so maybe they shouldn't be calling the general line. So can you, one, confirm that if someone is wondering, well, I'm approved, and it says I get this much money, but I haven't received any money, if someone is having a question like that, or they're saying, I don't know, did I get approved or not, and they're kind of confused, do they call the claim line? And if so, can you repeat the question? Can you repeat the number a little bit slower? Sure. So the claim line is 800-632-6022. 6022. Okay. 800-632. No, sorry. 022. Oh. 800-318. 318. That claim number. ልክ ነው። ስለዚህ 800-818-6022 እኮ 1-800-318-6022 that's claim number ነው። that's right እሱ እንደዛ ነው የሚለው ያንን ነው መደወል ያለባችሁ ነው የሚለው ግን ሁለት ኦፕሽን ያለው አሁን ተስተካክሎ ካልሆነ ኦፕሽን ነው የሚሰጥሽ ምንድነው ክሌም ልታረጊ ከሆነ ስቴይ ኦንላይን ላይ ቆይልሻል አይ ግን ይሄ ለአንኢምፕሎይመንት ቤኔፊት ከሆነ ኮል ባክ ዛት ነበር ይሄ 1-800-833 ደዊ ነው የሚለው በፊቱ I don't know now okay Eric maybe you know this I'm not sure I've never called this number before but when you call the 800-318-6022 number she's saying it gives you two options one is do you know what the options are that it should give you when you call I don't I haven't called okay. I've never called it before either okay only two options okay. So, okay and so he doesn't እርግጠኛ አይደለም ብሏል
ምን አፕሽን እንደሆነ ግን እሱ አሁን ያለው ምንድነው ትልቁ ነገር እኔ የሚመስለኝ ያ ነምበር 8335728400 በቃ አፕላይ ያላረገ ሰው ገና ዝም ብሎ ጥያቄ ያለው ጀነራል ጥያቄ ያለው ሰው ነው እሱን መደወል ያለበት ግን ኦልሬዲ አፕላይ ተደርተዋል እሺ ጎሄድ አዎ ግን እንግዲህ አይ ዶንት ኖ እሱ እንደዛ ነው ያለው ይሄ ክሌሙን ነምበሩን አሁን ያለውን ነምበር እንደገና መልሼ እለዋለሁኝ ኦልሬዲ አፕላይ ላረገ ሰው እና ጥያቄ ላለው ሰው እሱን የሚደወለው ላይን 800-318-6022 ነው እሺ እናመሰግናለን አሁን I think አንድ ሁለት ሰው ይቀራል እነሱ ጋር እንሄዳለን እሺ ጥያቄ አለ እሺ ጥያቄ አለሽ 206476 ጥያቄ አለ ሜቢ ስልክሽን ሚውት አድርገሽ ይሆናል ይሰማል አዎ ይሰማል ኦኬ እኔ ጥያቄ በመጀመሪያ እግዚአብሔር ይስጥልን ይሄን ዝግጅት ስላዘጋጃችሁ እኔ ጥያቄ ምንድነው የምሰራው ሆም ኬር ነው እና ሆም ኬር እየሰራሁኝ አሁን በዚህ አጋጣሚ የምሰራው ሁለት ክላይንት ነበረኝ አንዱ ክላይንት በአጋጣሚ ሆስፒታል ገባ ከዛ በኋላ ያንን ክላይንት አቋረጥኩኝ ማለት ነው በነገራችን ላይ ሲንግል ማም ነኝ ብቻዬን ነው ልጆችን ማሳድገው ይሄ ስራ ይመቸኝ ነበር ልጆችን ትምህርት ቤት አድርሼ ነው ወደ ስራ የምገባው ልጆቼ ከትምህርት ቤት ሳይወጡ ነው ወደ ከስራ መውጣውና ስለሚመቸኝ ነው ይሄን ስራ የምሰራው ማለት ነው አሁን በዚህ አጋጣሚ ያንን የተኩትን የአንደኛውን ክላይንት ወደ 52 ነው ወደ 54 ሰዓት ነው ያቋረጥኩት ማለት ነው እና የምሰራው ፓርት ታይም ሆኖ 21 ሰዓት ብቻ ነው በሳምንት የምሰራው ከዛ ምን አረኩኝ ለአሰሪዎቼ ጠየኳቸው እኔ አሁን የምሰራው 21 ሰዓት ነው እና ምንድነው ማግኘት የምችለው ያንን ስራዬን አቋርጫለሁ የማገኘው ገቢ ደግሞ በቂ አይደለም ለኔ ቢሌን ለመክፈል እና ምንድነው ማድረግ ያለብኝ ስላቸው ያለሽን ፒቲኦ ነው መጠቀም ያለብሽ ፒቲኦ ድሮ ለልጆቼ ወይኔ ስታመም ልጆቼ ሲታመሙብኝ ብዬ ያጠራቀምኩትን ሰዓት ማለት ነው በችግር ጊዜ ያልወሰድኩትን እና እሱን ነው መውሰድ የምትችይው ብለው አሉኝ ማለት ነው እንዴት ነው እኔ በችግር ጊዜ ይሆነኛል ብዬ ያስቀመጥኩትን ሰዓት ለሁሉ በሚደረግበት ሰዓት እኔ አንኤምፕሎይመንት ማመልከትም አልችለው እና አንኤምፕሎይመንትስ ባመለክት ስላቸው እኛ ልንሞላልሽ አንችልም አንደኛ ልጆቼ ቤት ናቸው ልጆችን ጎረቤት እቺን 3 ቀን ነው 2 ቀን የምሰራው ጎረቤት ይውልኝ ብዬ ነው ልጆቼን የሚሄደው ልጆቼ ቤት ናቸው እና እንዴት ነው ማድረግ የምችል ሌላ ክላይንት ልንሰጥሽ እንችላለን አሉ እኔ አሁን ሌላ ክላይንት መስራት አልችልም አንደኛ ልጆቼ ቤት ናቸው ልጆቼን ትምህርት ቤት መከታተል አለብኝ ልጆቼን መጠበቅ አለብኝ እና አችን አይ በእምቢ ካልሽም በራስሽ ጊዜ ወጣሽ ነው የምንለው ስለዚህ ላታገኝ ትችያለሽ አሉኝና ለኔ ራይቴ ምንድነው እኔ ሲቲዝን ነኝ ራይቴ ለኔ ምንድነው ጥያቄ ለመጠየቅም ብዙ ጊዜ ብደውል ምንም ሰው ላገኝ አልቻልኩም ጥያቄን የሚመልስልኝ ማለት ነው እና ምንድነው የኔ ራይት ምንድነው Yeah okay I can quickly summarize this for Eric so this person works at home care taking care of 2 elders in 2 separate places one of her clients went to the hospital and is at the hospital so then she's no longer taking care of that person so then that means that now instead of initially when she was working full time she went to part time and is only doing she's only working with one client she's a single mom and she actually really likes working as a home care she enjoys this job because it works well with her schedule picking up her kids leaving her kids and all that kind of stuff she talked to her employer which assigns her to these individual clients and they told her that well for the hours being reduced what she could do is use her PTO
and she doesn't want to use her PTO because she said, well, I've been saving that for, I've really worked hard to save that up, and I don't want to use it for something where I didn't choose not to do this work, right? Like it was because of this COVID stuff and because this person went to the hospital. So when she talks to her employer, they're telling her she shouldn't fill out unemployment, that she shouldn't qualify, she doesn't qualify. And she's just wondering. And also what they told her employer is that, well, we can just give you another client to replace the client that is no longer working with you. But her kids are home from school, so she cannot take on any more clients. She wants to keep it where it is, where she's working 3 days and leaving her kids with a neighbor. So I think the question is, does she qualify for unemployment? If so, which kind and where should she go? So my guess would be, as I understand the rules, because she's a single mom and she's the primary caregiver, I assume her kids are not at school because of COVID, right? Yes. That she will likely qualify for PUA. PUA, okay. Okay, great. And not PUA ማለት the Pandemic Unemployment Assistance. And if I remember correctly, the way to do that is initially apply for the normal unemployment, get denied, and then apply for PUA, correct? Yes. But okay, normally, thank you, Eric. Normally, yes. As a general rule, if you have paid time off still, vacation time, you are normally required to use that before you get unemployment. So do you think is that what she would need to do, or is it just worth applying, or what do you think? I would have her do exactly what you said, which is apply for regular unemployment. You will be denied, most likely, and then file a PUA claim based on being a part-time worker, single mom, and sole caregiver, where your children are, you have to provide daycare and take care of your family because you're the only person that can do that. And that is a qualifying reason for PUA. Okay. እሺ እንግዲህ እንደሰማችሁት እሱ ያለው ብዙ ጊዜ ፒቲኦ ነበረ መጠቀም ያለብሽ አንኤምፕሎይመንት ሳይሰጥሽ በፊት እና ግን because በኮቪድ ምክንያት እሱ የሚለው ኳሊፋይ የምታደርጊ ይመስለዋል። ምክንያቱም አንቺ የፕራይመሪ ቴክ ኬር የምታደርጊው ልጆችሽን አንቺ ስለሆንሽ በአሁን ሰዓት ደግሞ ትምህርት ስለሌለ ቻይልድ ኬር ስለሌለ በሱ ኳሊፋይ ታደርጊያለሽ። መጀመሪያ ማድረግ ያለብሽ ሬጉላር አንኤምፕሎይመንት መሙላት አለብሽ እዚህ ኦንላይን ላይ ማለት ነው። እና እሱን ስትሞይ መጀመሪያ ሪጀክትድ ነው የሚልሽ፣ እንትን አላለፍሽም ይልሻል፣ ወይም ኳሊፋይ አታደርጊም ይልሻል። እንደሱ ሲያደርግሽ የዛ ጊዜ ነው አንቺ ሄደሽ ሌላ PUA ወይም ፓንደሚክ አንኤምፕሎይመንት አሲስታንስ የሚለው ጋር ትሞያለሽ ማለት ነው። እንደዛ ነው ያለው። ኦኬ ቆይ አንድ ጊዜ ልጻፍ። እሺ ፓንደሚክ አንኤምፕሎይመንት ፓንደሚክ አንኤምፕሎይመንት አሲስታንስ። ኦኬ አሲስታንስ ነው። ኦኬ እና አንደኛው ደግሞ ጥያቄ ምንድነው? ይሄንን አሁን እንግዲህ ይሄንን ፓርት ታይሙን እየሰራው ነው ማለት ነው አፕላይ ማረጋው ራይት? ኤግዛክትሊ እንደዛ ነው ያለው። ከስራዬ ሊያባረሩኝ አይችሉም። አሁን ምንድነው እኔ እስካሁን የቆየሁበት ምክንያት ምንድነው? የጠየኳቸው እንትኑ ነበረ ማለት ነው። ይሄንን አንኤምፕሎይመንቱንም ቀጥዬ አሁን ኢንኬዝ እንኳን ከስራ ብወጣ ወደ ስራዬ መመለስ እችላለሁ ወይ? ልጆቹም ወደ ትምህርት ቤት ሲመለሱ ሁሉም ሲረጋጋ ወደ ይሄንን ካምፓኒ ተመልሼ እሰራለሁ ወይ ስላቸው ተመልሰሽ መስራት አትችይም፣ ሌላ ስራ ነው የምትፈልጊው። አንኤምፕሎይመንት ከበላሽ እዚህ ካምፓኒ ውስጥ ሆነሽ አንኤምፕሎይመንት ከበላሽ ወደዚህ ካምፓኒ መመለስ አትችይም ስላሉኝ ነው እስካሁን የቆየሁት ማለት ነው። እኔ ይሄ ነገር በእኔ ኬዝ ምክንያት የመጣ አይደለም፣ ይሄ ለዓለም ሁሉ ነው የመጣውና እኔ እንዴት ነው በራሴ ጥፋት ባልሆነ ነገር ካምፓኒውን ተመልሼ መግባት የማልችለው? እና ይሄንንም ነው መጠየቅ የምፈልገው። እሺ ኦኬ።
ለሱ ጥያቄ እኔ መልሱን ምነግርሽ ምንድነው because አሁን ኤሪክ የሚባለው አንኤምፕሎይመንት ውስጥ ነው የሚሰራው ስለ ኤምፕሎይመንት ላ ላይክ እና last week maybe መጥተሽ ይሆናል last week የመጣው የኛ ገስት ጆን የሚባል ሰው ያለ unemployment law project የሚሰራና attorney ነው እንደ lawyer ማለት ነውና በነን ፕሮፊት ስለሆኑ በነፃ ነው የሚሰሩት እንዲህ አይነት ነገር አሁን እንዳልሽው ነገሮች በጣም ያቃሉ ስራቸው ይሄ ነው እና የሱን ቁጥር ሰጥሻለሁ አሁን ደውለሽለት በአማርኛ የሚያናግር ሰው ምናምን አለው ስለዚህ ስሙ ጆን ይባላል unemployment law project ነው ስልክ ቁጥሩ 206 441 9178 እደግመዋለሁ 206 441 9178 ኤክስቴንሽን 102 ከዛ ቮይስ ሜል ካላለነሳ ቮይስ ሜል ታረጊለታለች ስምሽን ስልክ ቁጥርሽንና በእንግሊዘኛ አርገሽ አማርኛ ኢንተርፕሬተር ፈልጋለሁ ትዋለሽ መልሶ ይደውልልሻል እሺ ምንም ችግር የለም አንድ ደግሞ የመጨረሻ ጥያቄ መጠየቅ የምፈልገው የአንድ ጓደኛዬ ነውና እሷ ደግሞ ብዙ ጊዜ አልሰራችም ነበር ስራ ማለት ነው እና ለትንሽ ጊዜ ሰርታለች ግን አንኤምፕሎይመንት አግኝታለች እና አንኤምፕሎይመንት ይሄ አሁን እንደዚህ ብዙ ያገኘውት የምመልስ ነው ወይስ እንደ ስጦታ የተሰጠን ነው እና እዛ ጠይቄልኝ ብላኝ ነው እሺ እኔም ይሄን ጥያቄ ስለማውቀው መመለስ እችላለሁኝ unemployment loan አይደለም unemployment ብር የሚሰጠው ለራስሽ ኪፕ የምታረጊው ብር ነው ምንም የሚመለስ ነገር የለውም እንዳለው ቅድም የሚመለሰው ነገር በስህተት የሆነ በሚስቴክ ብዙ ብር ከሰጡሽ ሚስቴኩም የሆነው አንዳንድ ጊዜ ምንድነው እኛ ራሳችን ስንሞላ በሚስቴክ የሆነ ነገር የጻፍነው ነገር በሱ ምክንያት ብዙ ብር ከሆነ ተመልሰው መልሺ ብሩን አንዱን ትንሹን ወይም እንዳለ አንድ ላይም ሁሉንም ሊሉ ይችላሉ እንደሱ የሆነ ጊዜ ነው እንግዲህ እንጂ አለበለዚያ በትክክል የሞላሹ ነገር ከሆነ በትክክል የሰጡሽ ከሆነ ብር ምንም መልሰሽ ምትከፊው ነገር አይደለም እሺ በቃ ነግራታለሁ አስረዳታለሁ እግዚአብሔር ይስጥልኝ ተባረኩ ጌታ ይባርካችሁ አሜን እናመሰግናለን okay two more people here እሺ ቀጥሉ ጥያቄ ይቅርታ ቀድም አይ ቲንክ በትክክል አላብራራሁልሽም መሰለኝ የኔ ጥያቄ አንኤምፕሎይመንት 211 ብር ሰጥተውኛል ግን ከፌደራሉ አይ ቲንክ 600 ብር ይሰጣል ገንዘብ እና ሌሎችም እንደኔ እኔ ሰልፍ ኢምፕሎይመንት ሰልፍ ኢምፕሎይ ነኝ እና ከኢምፕሎይመንት 211 ብር ተሰጠኝ እንደገና ደግሞ ተጨማሪ 600 ብር ይሰጣል እና እንደኔ ስራ የሚሰሩትም ያንን ገንዘብ እያገኙ ነው እና እኔ ለምንድነው 211 ብር ብቻ ያገኘሁት የፌደራሉ የሚሰጠው አልተሰጠኝም እና እሱን ልጠይቅልኝ ነው ገባኝ okay so መጀመሪያ ኖርማል አፕሊኬሽን ስትሞይ አፕሩቭ ሆነሽ 211 ብር በየወሩ እየተከፈለሽ ነው ከሱ ላይ ግን አንድ የተጀመረው እየተሰጠኝ ነው እሺ እና 600 ብር የሚጨመረው ነገር ግን አልተጨመረልሽም okay I can quickly do this too so Eric what they're saying is this person is saying like they applied they are qualified they're getting $211 a week starting from last week from their normal unemployment but they're self-employed and their friends who are self-employed are getting plus $600 whatever the thing was plus $600 so for her she's only gotten $211 a week and it just started last week and that's all she got I guess maybe if I was to summarize that question do people get the $211 separately like their normal claim amount separately than the plus $600 that the federal government is adding or do they come separately or do they come together our favorite answer it depends some people get it together some people get it separate if she has not gotten it already it probably is missing from being added to her claim and she needs to call and have it added it should have defaulted
where it should be there by default. But if she hasn't been paid the $600 a week, which she qualifies for because she qualifies for PUA, it should be coming. automatic. Okay. እሺ እንግዲህ እንዳለው አው 200 ብር የሚሰጥሽ ከሆነ 600 ብሩ መጨመር አለበት because already 200 ብሩ ከደረሰሽ ሌላ 600 ብሩ አንቺ ጋር መድረስ አለበት ማለት ነው እና ማድረግ ያለብሽ ግን ደውለሽ መጠየቅ አለብሽ ብዙ ጊዜ አንድ ላይ ነው የሚሆኑት ግን በሆነ ምክንያት ያንቺ አንድ ላይ for some reason አላረጉትም እና ማድረግ አለባቸው ኳሊፋይ ታደርጊያለሽ ለሱ ስለዚህ ደውለሽ ነው ቅድም ያለውን ነምበር ክሌም የሚባለው ጋር ማለት ነው መልሼ ልንገርሽ ስልክ ቁጥሩን እሺ እባክሽ እሺ okay ስልክ ቁጥር oh it's okay so say a little bit more Eric I said the payment everything combined should come all together it doesn't for some people I don't know why but it should okay ያ አንድ ላይ ነው መምጣት ያለበት ነው የሚለው እሱ እና አንዳንድ ጊዜ ግን ለአንዳንድ ሰዎች አይመጣም ለምን እንደሆነ እርግጠኛ አይደለም ለማንኛውም ግን ምትደውዩ 800 318 6022 6022 እሺ ደግሞአለው ምንም ችግር የለም ደግሞአለው 800 318 6022 እሺ እግዚአብሔር ይስጥልኝ ቴንክ ዩ ምንም ችግር የለም እሺ ኦኬ መጨረሻ ጥያቄ አለ እሺ ጥያቄ go ahead ሰላም እንትን ግሪን ካርድ ኤክስፓየርድ ነበር አንድ ወር ታመለክት አንድ ወር ሆኖት ነበር ታላየው እና ኦሬዲ እንትን ልከውልኛል ምንድነው አልከፈሉኝም እስካሁን ነው ማለት ልከውልኛል የእንትን ገንዘብ ለግሪን ካርድ ልክ እንትን ብለው ልከውልኝ ነበር እሱን ሁሉ ልክ ሞልቻለሁ እሱን ሁሉ ልከና ምንም የደረሰ ነገር የለም ኦኬ አንኤምፕሎይመንት ስለሆነ ነው ወይስ እንዴት ነው ኦኬ ጥያቄው አልገባኝም ሶ ግሪን ካርድሽ ኤክስፓየር አድርጓል አንድ ወር ሆኖታል አንቺ ደግሞ አንኤምፕሎይመንት ሞልተሻል ታመለከታለሽ አንኤምፕሎይመንትን አፕላይ ስታደርግ ግሪን ካርድ ኤክስፓየርድ አድርጓልና ኦልሬዲ አፕላይ አድርጋለች ለግሪን ካርዷ ችግር አለው ላይክ ላይሰጧት ይችላሉ አንኤምፕሎይመንት ካልመጣ ግሪን ካርድ ኦኬ ልጠይቀው ላያቅ ይችላል ትንሽ ኮምፕሊኬትድ ይመስለኛል ግን ለማንኛውም ልጠይቀው እሺ ኤሪክ what they're saying is this person applied their green card was their green card is expired and they hadn't noticed it until like they needed to apply for unemployment they're like oh it's expired but they applied for unemployment anyways and they're wondering is that going to be a disqualifier that their green card is past the due date or whatever yes most likely because with an expired green card you legally don't have working privileges in the States okay that having a green card allows you to legally work okay okay so if it's expired and it just expired a month ago and they applied so pretty much you're saying like it will come up red like hey like it's expired you're not able to qualify is that what you're saying basically like you'll be able to file a claim because you'll enter your alien number when it asks there'll be a question as you claim that says are you a citizen yes or no this person would say no and so it'll bring up a screen where the agent will input the numbers from your green card and then it'll allow you to go through the whole process and file but you should be denied for that because if you're working on an expired green card you're technically not legally able to work okay and then when their new green card arrives what should they do the hope is that they're reapplying to get their green card renewed sure
what I don't know is if they can apply the green card retroactive to the date after the last one expired, because that's immigration. That is totally out of, and that's at the federal level. That has nothing to do with the state of Washington. If they were able to do that, and then you can show that you were in legal status that whole time, in theory, you should be able to claim that for unemployment going all the way back. For that, and particularly, that would be a very complex claim that you would have to talk to an agent about, because they're going to have to backdate that for weeks in order to make that claim process. Okay. አጠር አድርጌ በመለስላችሁ እሱ ምንድነው ያለው ግሪን ካርድ ኤክስፓየር ካረገ እዚህ ሀገር መስራት አትችሉም የሚል ነገር ነው እነሱ የሚያውቁት። ስለዚህ አፕሊኬሽኑ ስትሞይው እሺ ብሎ ያስሞላሻል። ግን መጨረሻ ላይ ግን because citizen ነሽ ወይ ሲልሽ ነው ስትይ ኦኬ ግሪን ካርድሽን ክተቺ ወይም ነምበሩን እዛ ጋር ኤሊየን ነምበር የሚባለውን ነገር ክተቺ ይልሻል። እሱም ፕሮባብሊ ከተሻል እዛ ላይና ግን መጨረሻ ላይ ድናይ ነው የሚልሽ። አሁን ሲመለስ ድናይ ነው የሚልሽ። ድናይ የሚልሽ ምንድነው? ለሪዝን ምንድነው? because በአሁን ሰዓት መስራት እንደማትቺ ነው የሚያውቀው በዛ ወረቀት ላይ ማለት ነው። እና እንደገና የምንጠየቁት ግን አሁን ግሪን ካርዷ ሪኒው ተደርጎ ቢመጣስ አልኩት። ሲመጣስ ሪኒው ሲደረግ ስለው ትንሽ ኮምፕሊኬት ይሆናል። ሰው ማናገር አለባት የዛ ጊዜ እንጂ በቀላሉ መመለስ ይችላል። እኔ የሚመስለኝም ደግሞ እንዳልኳችሁ ላስት ዊክ የመጣው ሰውዬ አንኤምፕሎይመንት ላው ፕሮጀክት የሚሰራው ጆን የሚባለው እንዲህ አይነት ነገር በጣም ኮምፕሊኬትድ የሆኑ ኬሶች መርዳት እችላለሁ ብሎ ነበርና የሱ ስልክ ቁጥር ሰጥሻለሁ። አሁን እሱ ጋር ደውለሽ ብታናግሪው በኢንዲቪጁዋሊ ምን ማድረግ እንዳለብሽ ይነግርሻል። ስሙ ጆን ነው እንዳልኳችሁ። የሚሰራው አንኤምፕሎይመንት ላው ፕሮጀክት ይባላል። የነሱ ስልክ ቁጥር 206-441-9178 ኤክስቴንሽን 102 ነው። እደግመዋለሁ 206-441-9178 ኤክስቴንሽን 102 ብለሽ ካላነሳ ስምሽን ስልክ ቁጥርሽንና የአማርኛ ኢንተርፕሬተር እንደምትፈልጊ በእንግሊዘኛ ንገሪው እዛ ስልክ ላይ። አንቺ ካልቻልሽ ወይም ሌላም ሰውም ደውሎልሽ እንደዚህ ቮይስ ሜል ማድረግ ይችላል። እሺ ቴንክ ዩ በጣም ምንም ችግር የለም። እሺ ከዚህ አንድ ጥያቄ እጨምርና ከዛ እንግዲህ እንጨርሳለን። እሺ ሄሎ ጥያቄ አለ? ሰላም ታዲያ። ሰላም ጤና ይስጥልኝ። ይሄን ፕሮግራም ስላዘጋጃችሁ በጣም ነው የምናመሰግነው። እኔ ክላሪፊኬሽን ፈልጌ ነበረ። የአንኤምፕሎይመንት ኦፊስ ደውዬ ብዙ ጊዜ ምንም አያልፍም ስልኩ ወደዛ ስደውል ማለት ነው። አንቺን ልጠይቅሽ እችላለሁ፣ እሱንም በእንግሊዝኛ ልጠይቀው እችላለሁ። በጥያቄ ምንድነው የቢዝነስ ስትራክቸራችን የኛ ነው ኮርፖሬሽን ነውና ኤምፕሎይዎች አሉን እና ኤምፕሎይዎች አሁን አንኤምፕሎይመንት ብዙዎች ለምን ቀጥታ ጠይቀው አንተ? እሺ hello Eric, how you doing? Doing well, thank you. Very good. Quick question for you. So we have a business structure. It's a corporation. Some of our employees, because of the circumstance, they're applying for unemployment. And how is that going to affect us as employer? Is that going to affect our rates? And what do we have to do in this case? I mean, as far as getting a relief and everything. So I just wanted to get some clarification for you. So from that, I will have to take that question and I will get a response for that back to Salam. So that part of employment security with business side, I'm not familiar with. I don't work that section. Okay, no worries. Thank you very much. Appreciate it. No problem. So what I was going to say is there's an organization called Communities Rise, and it helps small non-profits and small businesses get like legal advice. So like business and legal advice. So Neshu, I think that would be a good question for them. And I'm like looking right now. I cannot find their phone number, but they're called Communities Rise. Communities Rise, and they have volunteer lawyers. Okay, perfect. Yeah.
Communities Rise. Wonderful. And then the city of Seattle also has some support for small businesses in terms of understanding what their implication is. So I hope that helps. So, wonderful. Thank you very much. ESD.wa.gov also has a lot of resources, but I will get an answer specifically to is it going to adjust your unemployment rates? My gut tells me no, but I can't positively answer that, and or how to file for specific programs. Wonderful. Thank you very much. Appreciate it. You're welcome. Okay. All right. Thank you. Thank you, everybody. ምንም ችግር የለም። Okay, እናመሰግናለን በጣም. Thank you, Eric, for all your support and answering all of our questions. We really appreciate it. We went for like 2 hours and 39 minutes. This is a new record. So I also want to say thank you በጣም ማህሌት እናመሰግናለን በየሳምንቱ እየመጣሽ ስለ ፐብሊክ ሄልዝ አፕዴት ስለምንሰጪን በጣም እናመሰግናለን። ሶፊያን በጣም አመሰግናለሁ ትራንስሌሽን ስላረግሽልን ዛሬ። ትራንስሌሽን በጣም የሚያደክም ነገር ነው። ስለዚህ እርዳታ ማግኘቴ በጣም ደስ ይለኛል። አመሰግናለሁ። ለሁላችንም ለኮሚኒቲያችን የሚረዳ ነገር ስለሆነ በጣም አመሰግናለሁ። እናንተንም ደግሞ ምለው ምንድነው እኛን ለመርዳት ከፈለጋችሁ ይሄንን ፕሮግራም ለሌላ ሰው ሌላ አበሻ ሰው አማርኛ የሚችል ሰው እንድትነግሩ ነው። እንደገናም ደግሞ እዚህ አማርኛ ባይችሉም የምሰጣችሁን ስልክ ቁጥሮች ሄዳችሁ ለነሱም ሌላ ኢሚግራንት ለሆነ ሰው ምናምን ስጧቸው። because እነዛ ሰዎች የምሰጣችሁ ስልክ ቁጥሮች ሌላም ቋንቋ ተርጓሚ ያላቸው ስለዚህ በዛ መረዳት ይችላሉ ማለት ነው። በጣም እናመሰግናለን። እንግዲህ የሚቀጥለው ሳምንት እሁድ ተመልሰን ሌላ ፕሮግራም እናቀርባለን። ሌላ ኢንፎርሜሽን እንግዲህ ሌላ አይዲያ ካላችሁ ምን አይነት ሰው ጌስት ማምጣት እንዳለብኝ እንዳልኳችሁ ደውላችሁ ኔጋ ቮይስ ሜል ማስቀመጥ ትችላላችሁ። የኔ ቁጥር 503-663-8391 ነው። እንደገና ደግሞ ሌላ ጊዜ ያመለጣችሁ ፕሮግራም ማየት ከፈለጋችሁ www.smisgano.com ሄዳችሁ ማየት ትችላላችሁ። በጣም እናመሰግናለን። እስከሚቀጥለው ሳምንት እስከምንገናኝ ደህና ሁኑ እና መልካም ሳምንት ይሁንላችሁ።